ግን እናንተ ምንድነው የምታደርጉ? ልጆቻችሁን እያበላችሁ ታሳድጉና አልታዘዝ ሲሏችሁ ቤተክርስቲያን ታመጣለች። እዚህ ተሰብስባችሁ ብላችሁ ስለሄዳችሁ ምጸድቁ እንዳይመስላችሁ። ሰው ቅድስት አርሴማ ደብር ይመጣና ሱባኤ ገባና በመጀመሪያው ቀን አርሴማ እንድትገለጥለት ይፈልጋል። በሁለተኛው ቀን ኋላ ቀይ ሰው ባየ ቁጥር አርሴማ ተገልጣለች። ይሄ ነውር ነው በእውነቱ ማለት ነው። ልጅ ያጣችሁ ሰዎች ካላችሁ ስትለምኑ አብራችሁ ልጅ ስጠኝ ብቻ ተብሎ አይጸለይም። በልቶ የማይጠግም ተነግሮ የማይሰማ እግዚአብሔርን የሚክድ በእናንተ የሚያስፈርድ ልብ የሌለው ብቻ ልጅ ሊሰጣችሁ ይችላል። እግዚአብሔር እንደዚህ አድርጎ አይሰጥም። ሰይጣን ግን እንዲህ ያደርጋል እንጂ በዚህ ዓለም ላይ እንደ እንቅልፍ ያለ መጽናኛ የለም። አምስት ምክር መከረች። የማታገኘውን አትፈልግ፣ የማትጨርሰውን አትጀምር። ይኸውላችሁ ተመልከቱ፣ የማታሸንፈውን አትጣላ፣ ድል የማትነሳውን አትከራከር፣ የማትወጣውን ባህር አትዋኛል። ስለዚህ ቅድስት አርሴማ የማን መጽሐፍ ናት? የክርስቶስ ወ የክርስቶስ መጽሐፍ በሉ እንጂ የክርስቶስ የቃሉ መገለጫ ትክክለኛ ክርስቶስን ያሳየች የወንጌል ምስክር እሷ ናት። አሁን የዚህ ዘመን ትውልድ በቅድስት አርሴማ ላይ ሁለት ችግር አምጥቷል። ይህ ክርስቶስን እንደምመስል እናንተ ምንን ምሰሉ? ተመልከቱ፣ ክርስቶስን ምሰሉ አለ። ክርስቶስን ለመምሰል ማንን መምሰል ነው? ክርስቶስን መምሰል ማለት እንደ ማን ነው ብለን ብንጠይቅ እንደ ጳውሎስ ብለን እሱን እንድንመስል፣ እኔ ክርስቶስን እመስላለሁ፣ እኔ ክርስቶስ እንደመሰልኩ ደግሞ እናንተ እኔን ስትመስሉ ክርስቶስን ትመስላላችሁ አለ። ያ ማለት ምን ማለት ነው? የክርስቶስ መታወቂያው ሐዋርያት ናቸው ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዓለምን የፈጠረ ዓለምን አሳልፎ የሚኖር እግዚአብሔር አምላካችን በልባችን አስበን በአንደበታችን ተናግረን ስለማንፈጽመው ስለ ቸርነቱ ስሙ ለዘላለም የተመሰገነ ይሁን። እናታችን እግዚአብሔርን የወለደችልን ሃይማኖታችን የተማርንባት የሕይወት እንጀራችን መሶብ የፀሐይ ጽድቃችን ምስራቅ ቅድስት ድንግል ማርያም ወላዲት አምላክ ቅዱሳን ነቢያት፣ ሐዋርያት፣ ሰማዕታት፣ ደናግል፣ መነኮሳት፣ ቅዱሳን መላእክት እግዚአብሔር ያከበራቸው ስማቸው የተመሰገነ ይሁን፣ በረከታቸው ይደርብን። ብፁዕ አባታችን አቡነ ዮሐንስ የማዕከላዊ ጎንደርና የምዕራብ ጎንደር አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር ሊቀ አእላፍ ጥበብ አወቀ የማዕከላዊ ጎንደር ወረዳ ቤተ ክህነት ሊቀ ካህናት፣ ክቡር መላከ ሰባት ሞገስ አለሙ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ መምህራን፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? ኃጢአታችን ይቅር ብሎ በሀብት ስቦ በረዴት አቅርቦ በቅዱስ ቦታው የሰበሰበን አምላካችን እግዚአብሔር ስሙ ይክበር ይመስገን። እንኳን እንደ እናታችን ለቅድስት አርሴማ ለሰማዕቷ በዓል በሰላም አደረሳችሁ። በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ወለነሰ መጽሐፍነ አንትሙ ይእቲ፣ የእኛ መጽሐፍ እናንተ ናችሁ በሚል ርዕስ እንማማራለን። እስኪ በሉ ሁላችሁም የእኛ መጽሐፍ በሉ እናንተ ናችሁ። ለሁለተኛ ጊዜ በሉ የእኛ መጽሐፍ እናንተ ናችሁ። ሶስተኛ የእኛ መጽሐፍ እናንተ ናችሁ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 3 ላይ ንዋይ ኅሩይ ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች የላከላቸው መልእክት ላይ የምናገኘው ኃይለ ቃል ነው። ቅዱስ ጳውሎስ የቆሮንቶስን ሰዎች ቆሮንቶስ እንደምታውቋት የንግድ ከተማ፣ የፍልስፍና መንደር፣ የትኛውንም ወደብ የምታገናኝ የተማረውም ያልተማረውም ያመነውም ያላመነውም ተደበላልቆ የሚኖርባት ከሃይማኖት ይልቅ ፍልስፍና የገነነባት ከተማ ናት። ወደዚያች ከተማ እግዚአብሔር ለየትኛው በሽታ የትኛውን ሐኪም ቢልከው እሱ ያውቃልና ጥበባቸውን የሚያውቅ ብልሁን ምርጥ ዕቃውን ቅዱስ ጳውሎስ ለቆሮንቶስ ሰዎች ላከላቸው። በዚያ እነሱም ምሳሌያቸው
መራቀቃቸው መፈላሰፋቸው እንደማያድናቸው ይልቁንም ለዓለም ድነት የተሰቀለውን መድኃኒታችን ኢየሱስ ክርስቶስን አምነው ቢቀበሉ እንደሚድኑ ቅዱስ ጳውሎስ በመጀመሪያው መልእክቱ ጽፎ አሳምኗቸዋል፣ አጥምቋቸዋል፣ ከጣዖት ወደ ሃይማኖት፣ ከገቢረ ኃጢአት ወደ ጽድቅ መልሷቸዋል። እሱ አስተምሯቸው ከሄደ በኋላ ቢጽ ሐሳውያን ወይም ደግሞ ሐሰተኞች ወንድሞች የሚባሉ አይሁድ እየሄዱ ያሳስቷቸው ነበረ። የእናንተ መምህር ጳውሎስ እውነተኛ መምህር ከሆነ እንደኛ መምህራን ስለ ራሱ ዘርዝሩ አይጽፍም? የእኛ መምህራን እኮ ጸሐፍት ፈሪሳውያን ከየት እንደተማሩ ከየት እንዳደጉ ምን ምን እንደሚያውቁ ምን ምን ትምህርት እንደቀጸሉ ዘርዝረው ይናገራሉ። የእናንተ መምህር ግን ስለ ራሱ ሲናገር አንሰማውም። ስለዚህ የውሸት መምህር ነው ብለው ገብተው ያወናብዷቸው ጀመረ። ስለ ራሳቸው ስለምንድን ነው የማይናገሩ? ዛሬ እንደምታዩት ብዙ መናፍቃን ስለ ድንግል ማርያም ሲነገር አይናቸው እየቀላ ስለ ራሳቸው የታክሲ ሰልፍ ግን ሲያወሩ አይቆጫቸው። ስለ ራሳቸው ይዘረዝረው በዚህ ዘመን ምሳ በልቼ በዚህ ሰዓት በልቼ በዚህ ጠጥቼ እንዲህ ስል እንዲገጥሞኝ እንደዚህ ብዬ እያሉ ይዘረዝራሉ። እንዲህ የሚያደርጉት ተረፈ ፈሪሳውያን የፈሪሳውያን ተረፍ ናቸው። ሰው ተመልከቱ፣ ለላከው እያደላ የሚኖር ቅዱስ ጳውሎስ ለፊልጵስዩስ ሰዎች በላከላቸው መልእክቱ ወንድሞቻችን ሆይ ማንም ሰው ከእናንተ መካከል ሌላው ሰው ከእሱ እንዲበልጥ ይህንን ይወቅ። ማንም ሰው እገሌ ይበልጠኛል እያለ ይኑር ብሎ ተናግሯል። ትዕቢተኞች ሰዎች ደግሞ ራሳቸውን ከቅዱሳንም ጋር አስተካክለው ይታበያሉ። ስለ ራሳችሁ ለምን አትናገሩም ብለው ይህንን ክርክር ገጠሟቸው። ይህንን ለቅዱስ ጳውሎስ ላኩበት። ከዛ ቅዱስ ጳውሎስ ምን አለ መሰላችሁ? አሃዊነ ንህዝኑ ይላል። ተመልከቱ። ካይበ ይእዜ ንንግርክሙ ወንወድ ስርእሰነ ይላል። ቁጥር አንድ ላይ ሲጀምር ወንድሞቻችን፣ እኛ ራሳችንን እያመሰገን እኛ ሊቆች ነን እኛ የተማርን ነን እያን ስለ ራሳችን እንድንነግራችሁ ትፈልጋላችሁን? ወቦኑ ዘንፈቅድ ከመልክቱ ካልአን፣ እንደ ሌሎቹ እንደ ፈሪሳውያን እኛ የክርስቶስ ደቀ መዛሙርት ራሳችንን እያመሰገን እንሰብካለን ይላል። አሁን ዛሬ በየቦታው ራሳቸውን እያመሰገኑ የሚሰብኩ ሰዎች ሞልተዋል። ተው ይሄ ነገር ስህተት ነው ብለን ለህዝቡ ስናገር ቀንታችሁ ነው ይባላል። በጣም ነው የሚደንቀው። ክርስቶስ ነው በዚህ መድረክ የሚመሰገንበት። የጉባኤው አምላክ ኢየሱስ ክርስቶስ ነው የሞተለት። እሱን የመሰሉ ሰማዕታት ደግሞ ከእሱ ጋር ይመሰግናሉ። በእሱ መንግስት እሱ ባከበራቸው መጠን እሱን ጉንድ እነሱን አይጹቅ አድርገን ሰው ሁልጊዜ ስለ ራሱ የእግዚአብሔርን መንግስት ለመስበክ እንኳን ህጹራነ መዋይል የሆን ሰዎች ለራሳችን አውግተን ምኑን ወንጌሉ ይሰበከዋል? ስለዚህ ቅዱስ ጳውሎስ ስለ ራሳችን እንደ ፈሪሳውያን እንድንጽፍላችሁ ትፈልጋላችሁን ይላል ቅዱስ ጳውሎስ። ራሳችንንስ እናመስግንን? እያመሰግን ራሳችን እንናገር እንጻፍ ይላል። ተመልከቱ። እስከ ንጽሕፍ ኀቤክሙ መጽሐፈ በይንቲአነ፣ ስለ ራሳችንም መጽሐፍ ጽፈን እኛ እንዲህ ያለንን ዘራችን እንዲህ ያለ ነው፣ ትውልዳችን ከዚህ ወገን ነው፣ የተማርነው ይህን ያህል ነው፣ ከነገሌ መጽሐፍት ተምረናል፣ ከነገሌን ተምረናል እያል ስለ ራሳችን ዘርዝረን እንድንጽፍላችሁ ትፈልጋችኋልን? ተመልከቱ። ከዚያ በኋላ ስምን አለ ደግሞ ወከመ ትጻፉ አንትሙ በይንቲአነ፣ ወይም ደግሞ እናንተ ስለ እኛ እንድትናገሩ ይገባልን? እናንተ ስለ እኛ መጽሐፍ ትጽፋላችሁን ካለ በኋላ መጨረሻ ላይ ምን አለ? ወለነሰ መጽሐፍን አንትሙ፣ የእኛ መጽሐፍ እናንተ ናችሁ አለ። እስኪ በሉ የእኛ መጽሐፍ በሉ እነማን ናችሁ አለ? እናንተ ናችሁ። እኛ ስለ ራሳችን መጽሐፍ አንጽፍም። እኔ እዚህ ቦታ ድጓ የተማርኩት፣ እዚህ ቦታ አቋቋም የተማርኩት፣ እዚህ ቦታ ቅኔ የተማርኩት፣ እዚህ ቦታ ቅዳሴ የተማርኩት፣ እዚህ ቦታ መጽሐፍ የተማርኩት፣ ስጸልይ የማድረው፣ ስጾም የማድረው፣ ስሰግድ የማድረው፣ ጾሜ ይህን ያህል የሆንኩኝ ባይታዊው መናኙ ጀግናው እኔ ነኝ ብለን አንናገርም።
የኛ መጽሐፍ እናንተ ናችሁ አለ። ስለኛ እናንተ ተመስክራላችሁ። እናንተሳ የኛን ስም ያነሳችሁ በየአደባባዩ ተናገሩ ወይም ስለኛ ጻፉልን ማለት አይደለም። እንግዲያ ምንድነው አለ? ህይወታችሁ የኛ መጽሐፍ ነው አለ። ለኛ የምትነበቡ መጻሕፍት እናንተ ናችሁ። ወጽሕፍት ውስተ ልብነ እናንተ በልባችን ታትማችኋል። የኛ የህይወታችን ምስክር እናንተ ናችሁ። መጽሐፍማ ይቀደዳል። መጽሐፍማ በውሃ ይበሰብሳል፣ ይደመሰሳል፣ ከሳት ቢጥሉት ይቃጠላል። ለኛ የማትቃጠሉ መጻሕፍት፣ የማትፈርሱ መጻሕፍት፣ የማትለወጡ መጻሕፍት፣ ቀለማችሁ የማይደበዝዝ መጻሕፍት፣ የማታረጁ መጻሕፍት፣ እሳት የማያቃጥላችሁ፣ ሌባ የማይዘርፋችሁ ህያዋን መጻሕፍት ለኛ እናንተ ናችሁ። ከዛ ተመልከቱ። ወትትአወቅ ወያነብባ ሁሉ ሰብ ይችን የኛ መጽሐፍ አለ እናንተን ማለት ነው። እናንተን ሁሉ ያውቃችኋል፣ ሁሉ ያነባችኋል። ልብ ብላችሁ ስማማምላክን መጽሐፍን የሚያነበው የተማረ ሰው ብቻ ነው። ጥሩ ስራ የሚሰራን ሰው ሁሉ ግን ያልተማረ ጭምር ያነበዋል። ስለዚህ አለ ወትትአወቅ ለሁሉ። ለምሳሌ ተመልከቱ፣ ሃይማኖተ አበው የሚባል መጽሐፍ አለ። እስኪ ሃይማኖተ አበው መጽሐፍ አንብቦ የሚያውቅ እጃችሁን አውጡ። እሺም አታውቁ፣ አንብባችሁም አታውቁ። ሃይማኖተ አበው የሚባል መጽሐፍ አንብባችሁም አታውቁ። ይሄው ተመልከቱ፣ አያችሁ። እሺ ቅድስት አርሴማን የምታውቋት አውጡ እጃችሁን። ቅድስት አርሴማን የምታውቋት አያችሁ። መጽሐፍን የተማረ ብቻ ነው የሚያውቀው፣ መጽሐፍን የተማረ ብቻ ነው። ቅድስት አርሴማ ግን ህያዊት መጽሐፍ ስለሆነች ሁላችሁ አወቃችኋት ማለት ነው። ስለዚህ ተመልከቱ፣ ለእኔ ምስክር ያለ በህይወት የምትኖሩ የክርስቶስ አካል የሆናችሁ ክርስቲያኖች ናችሁ። ለእኔ ምስክሬ፣ ለእኔ መጽሐፍ የእናንተ ናችሁ። ስለ ራሴ ድርሰት አልጽፍም አያስፈልገኝም ብሎ ቅዱስ ጳውሎስ ይናገራል። የቅዱስ ጳውሎስ በረከቱ ይደርብህ። ከዚያ ምንድን ያለመስላችሁ? ወይ አምሩክሙ ከመመልክተ ክርስቶስ አንቱም የተመልከቱ እንተ ተልክንሃ በእኛ የተገለጠችው እኛ ያገለገልናት በእኛ የተገለጥ ነው የክርስቶስ መልእክት እናንተ ናችሁ አለ ቅዱስ ጳውሎስ። ደግሞ በጣም ነው የሚገርመው እኮ ክርስቲያን ይህን ያህል ክብር ያለው ነው። የክርስቶስ መልእክታት እናንተ ናችሁ አለ። ሰው የክርስቶስ መጽሐፍ ነው። ታውቁ እንደሆነ እያንዳንዳችሁ የክርስቶስ መጽሐፍ ነው። እስኪ አንድ ጥያቄ ልጠይቃችሁ ምእመናን። አሁን እዚህ ቤተ ክርስቲያን ገብቼ አንድ ብራና ብሰርቅ ምን ታደርጋላችሁ? አላረገውም፣ አይዟችሁ። ብሰርቅም ደም ታደርግ ሁላችሁ በድንጋይ አትቀጠቅጡኝም? አንድ መጽሐፍ ብዘርፍ ትቀጠቅጡኛላችሁ። እናንተን ሰይጣን ሲዘርፋችሁ ግን ለምንድን ነው ዝም የምትሉት? እናንተ እኮ ትክክለኛ መጽሐፍት ናችሁ። መጽሐፍ እኮ አይጸድቅም፣ ታውቃላችሁ? መጽሐፍ አይጸድቅም። ይሄ እኮ ህንፃ እኮ አይጸድቅም። የሚጸድቅ እኮ ሰው ነው። ሰው ነው የሚጸድቅ። ህያው የክርስቶስ መጽሐፍ የሰው ልጅ ነው። ቅዱስ ዮሐንስ አፈወርቅ በመጽሐፈ ሐዊ ላይ እንደተቀመጠልን ወበከመ ይጻፍ መጽሐፍ በቀለም ከማሁ ይጻፍ ልቡናነ በመንፈስ ቅዱስ ይላል። መጽሐፍ ብራና ተዳምጦ ቀለም ተበጥብጦ ተመልከቱ ይጻፋል። የሰው ልጅ ግን የሚጻፈው በመንፈስ ቅዱስ ጸሐፊነት ነው ይላል። የሰው ልጅ ንጹሕ ሰሌዳ ነው፣ አካላዊ ቃል የሚቀረጽበት ኢየሱስ ክርስቶስ በመንፈሰ ልደት የሚያድርበት እመቦ ዘአቀበ ቃሌ አነ ወአብን መጽሐፍ የሆነ ገብር ምዕራፈ ውስቴቱ ብሎ እንደተናገረ ክርስቶስ የሚያድርበት አካላዊ ቃል የሚናገርበት ሕያው መጽሐፍ የሰው ልጅ ነው። ቅዱስ ጳውሎስ እንዲህ ይላል ገላትያ ምዕራፍ 2 ቁጥር 20 ላይ ተመልከንሱ አንሰ ኢሃሎኩ ወበሕይወተ ክርስቶስ ሃሎኩ ይላል። እኔ ሙቻለሁ ይላል ቅዱስ ጳውሎስ። እኔ ሙቻለሁ ክርስቶስ ግን በእኔ ይኖራል ይላል። ምን ማለቱ ነው? እኔ ሙቻለሁ ክርስቶስ በእኔ ይኖራል ምን ማለቱ ነው? የእኔ ፈቃድ አልቋል። ልብላ፣ ልጠጣ፣ ልመስገን፣ ልሾም የሚለው የእኔ ፈቃድ አልቋል። አሁን በእኔ የሚኖረው ክርስቶስ ነው። በእኔ የተገለጠው ክርስቶስ ነው። እኔ የክርስቶስ ሰሌዳ ነኝ። ስጾም፣ ስጸልይ፣ ስከሳ፣ ስሰደድ፣ ስሰቃይ ያን ጊዜ እንደ ብራና እየተፋቅኩ ነው። ከዚያ በኋላ ፈቃደ ሥጋዬ ለፈቃደ ነፍሴ ሲገዛ አካላዊ ቃል ኢየሱስ ክርስቶስ በእኔ በረድኤት አድሮብኝ በእኔ ይነበባል። ስለዚህ ምን አለ ጳውሎስ ማለት ይላሉ አባቶቻችን ልሳነ ክርስቶስ ማለት ነው። የክርስቶስ አንደበት፣ የክርስቶስ አፍ፣ የክርስቶስ ቃል ማለት ነው፣ ፍጹም ያደረበት። ለዚህ ነው ቅዱስ ጳውሎስ እኔ ሙቻለሁ ክርስቶስ በእኔ ይኖራል ብሎ የሚናገረው። ስለዚህ ነው ሰው የክርስቶስ መጽሐፍ ነው።
ማንንም የሆነ ያልሆነውን ሲጽፍባችሁ ዝም ብላችሁ አትዩ። ብራና የተከበረ ጻፊ ያወቀ ጻፊ የተማረ ጻፊ ነው የሚጽፍበት። ማንንም ሰው መጥቶ አይለቀልቅበትም። ቀለሙም ተመርጦ ነው። ትቁቀቱም ተመርጦ ነው። የተጻፈ ሁሉ ብራና አይደለም። በብራናማ ቁርአንም ተጽፋል እኮ ሁነቴን ነው ማምላክን ማለት ነው። ተረትም አለ። አሁን ፈረንሳይ፣ ጀርመን፣ እንግሊዝ ብትሄዱ የኢትዮጵያ ተረት በብራና ተሽጦ ሙዚየማቸው ውስጥ አለ። አለ ተረትም በብራና አለ እኮ። ምን አለ ቀልድም በብራና ይጻፋል። ቁም ነገሩ ግን ጻፊው ማን ነው? ቀለሙ ምንድነው? ትርጉሙ ምንድነው? ማንንም አይጻፍባችሁ የክርስቶስ መጽሐፍ ነን። ሲውላችሁ የክርስቶስ መጽሐፍ ነን በሉ። የማን መጽሐፍ ናችሁ? የክርስቶስ መጽሐፍ እናንተ ናችሁ። በእውነቱ ማለት የምትነበቡ መጽሐፍ፣ የምትታዩ መጽሐፍ፣ የምትኖሩ መጽሐፍ፣ የምትፈውሱ መጽሐፍ፣ ዘላለም ርስት የምትወርሱ መጽሐፍ እናንተ ናችሁ። አሁን እንግዲህ ዛሬ አሁን ከእናንተ ምን ይነበባል? አሁን እግዚአብሔር ያሳያችሁ፣ ክርስቶስ ያመልከታችሁ። ነን እያላችሁ ትፎክራላችሁ አይደለም? ከእናንተ የምናነበው ዘፈን ነው። ከእናንተ የምናነበው ዘረኝነት ነው። ከእናንተ የምናነበው አድማ ነው። ከእናንተ የምናነበው ዝሙት ነው። አሪያ እናንተ የክርስቶስ መጽሐፍ ናችሁ? ምን እያበላሻችሁ እንደሆነ አታውቁም እንዴ? ምንድን ነው የምታበላሹት? ስትሰርቁ፣ ስትዘፍኑ፣ የማይገባ ስራ ስትሰሩ፣ እርኩሰትን ስትሰሩ፣ ቅጠል ስትበሉ፣ ጢስ ስታጤሱ፣ ስትደባደቡ፣ ስትጨፍሩ፣ ስትሰክሩ ምን እያበላሻችሁ ይመስላችኋል? የክርስቶስን መጽሐፍ እያበላሻችሁት እኮ ነው። ክርስቶስን ማደሪያ እያሳጣ ነው እኮ ነው። የታምሩኑ ከማንትሙ ታቦቱ ለመንፈስ ቅዱስ። እናንተ የመንፈስ ቅዱስ ታቦት ማደሪያ መቅደስ መሆናችሁን አታውቁምን? በዚያውም ዘንድ እኮ ደግሞ ክርስቶስ እኛ የክርስቶስ መጽሐፍ ብቻ አይደለንም፣ አካል ነን። እንዲህ አለ ቅዱስ ጳውሎስ ኤፌሶን ምዕራፍ 1 ቁጥር 23 ላይ ሲናገር እንዲህ አለ፣ ወውእቱ ርእሳ ለቤተ ክርስቲያን ወእንተ ይእቲ ሥጋሁ። እርሱ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን ደግሞ አካል ናት። እኛ ደግሞ ህዋሳቶቹ ነን ይላል። ተመልከት፣ ህዋሳቶቹ ነን። አይኑ፣ እጁ፣ እግሩ የክርስቶስ እጅና እግር ነን እኛ። የክርስቶስን አካል ወስዳችሁ የዘማዊ አካል ታደርጉትን ይላል ቅዱስ ጳውሎስ። የክርስቶስን አካል በደም የገዛውን አካል ትጨፍሩበት፣ ትዘፍኑበት፣ ትሳደቡበት፣ ታጉረመርሙበት፣ ትጠነቁሉበት፣ ትጨፍሩበት ክርስቶስ በደም የገዛውን አካል ብሎ ይናገራል ቅዱስ ጳውሎስ ማለት ነው። እናንተ እኮ የክርስቶስ ህዋሳት ናችሁ። ወውእቱ ርእስ ንሕነ አባል ይላል ዮሐንስ አፈወርቅ። እሱ ራሳችን ነው፣ እኛ እግሮቹ ነን ይላል ተምነ ሀባሃሎ ርእስ የሀሉ አባል። አሁን አልጋ ላይ ተኝታችሁ ወደ ታች ድንገት ተንከባላችሁ ብትገኙ ከፍ ለማለት በእግራችሁ ነው ወደ ራሳችሁ ነው ከፍ የምትሉት? አይ እግር ከቀደመ ችግር ይመጣል። ምንድነው ከፍ ማለት ያለበት? መጀመሪያ ራስ ነው። ራስ ከፍ ሲል እግር ምን ያደርጋል? ይከተላል ማለት ነው። የእኛ ራስ ማን ነው? መድኃኔዓለም ነው። ራሳችን እሱ ነው። እምከመ ተላዓልኩ አነ እስህብ ኩሉ ኀቤየ፣ እኔ ከፍ ብዬ እሰቀልና እናንተን እስባችኋለሁ። ከፍ ብሎ የተሰቀለ እኮ እሱ ራስ ነው። ራስ ከፍ ሲል እግር እንደሚከተለው እሱ ተሰቅሎ ሙቶ ተነስቶ አድርጎ እኛን ወደ ክብር ሳበን። እኛ የእሱ ህዋሳት ነን፣ እሱን እየተከተልን የምንኖር ነን። እግዚአብሔር ህዋሳታችን እንድንቀድስ አምላከ ቅዱሳን ይርዳን። ስለዚህ የእኛ አለ ተመልከቱ፣ አንትሙ ወያአምሩክሙ ከመ መልእክተ ክርስቶስ አንትሙ። እናንተ የክርስቶስ መልእክተኞች ብቻ አይደለም መልእክቶች ናችሁ። ሰው እናንተን አይቶ ክርስቶስን ያውቀዋል አለ። አይ ክርስትና እኮ እንዴት ያለ አደራ መሰላችሁ! ሰው እናንተን አይቶ ክርስቶስን ያውቀዋል። በሞት ያፈርሰውን እስኪ አንድ ጥያቄ ለህሊናችሁ ጠይቁት። አሁን እናንተን አይቶ ሰው ክርስቶስን ያውቀዋል? እኔን አይቶ? እኛ ስንበላ አሁን ሰው ክርስቶስን የሚያየው ዲያብሎስን ነው። እኛ ስንሳደብ አሁን በእኛ የሚታየው ማን ነው? ዲያብሎስ እኮ ነው የሚታየው። ከየትኛው ክርስቶስ በየት ይታይ? በትዳሩ ይታይ? በምንኩስናው ይታይ? በዲያቆናቱ በቀሳውስቱ ነው ወይስ በሴቶች ነው? እስቲ አሁን ሴቶችስ ባለባበሷችሁ፣ ባኗኗራችሁ ማንን ነው የምታሳዩት? ክርስቶስን ነው የምታሳዩን? ፈረንጅ ነው የምታሳዩን? ክርስቶስን የሚያሳየን እንፈልጋለን። እሱ የሚታይበት እሱ የሚገለጥበት ትዳሩ ተከብሮ ክርስቶስን የሚያሳየን፣ ምንኩስናውን ጠብቆ ክርስቶስን የሚያሳየን፣ ትትና ያለው ዲያቆን ሆኖ ክርስቶስን የሚያሳየን፣ ድንግልናውን ጠብቆ ክርስቶስን የሚያሳየን ምእመን በሰላም ኑሮ ሁከት አልባ ኑሮ ሕይወቱን በሙሉ
ጠብቆ ኑሮ ክርስቶስን የሚያሳየን ክርስቲያን እንፈልጋለን። ሁላችንም ለክርስቶስ ምልክት እንድንሆን አምላከ ቅዱሳን ይርዳን። ሰው ባነጋገሩ ክርስቶስን ያሳያል። እግዚአብሔር ቤተሰቦች እዚህ ተሰብስባችሁ ብላችሁ ስለሄዳችሁ ምጸድቁ እንዳይመስላችሁ። እማምላክን እኔ ከልቤ ነው፣ አሽማጥጨብ አልሰዳችሁም። የምንጸድቀው ራሳችን የክርስቶስ ምልክት በማድረግ ጭምር ነው እንጂ በዓላት ላይ በመሰብሰብ ብቻ አንድንም። የክርስቶስ ምልክት አሁን ክርስቶስ ተመልከቱ። እግዚአብሔር በየት ይደር? በየት አድሮስ ነው አገርን ሰላም የሚያደርግ? ሀማን ቤት ይደር? ሁላችን አመፀኞች ሆነናል። እግዚአብሔር ያስተካክለን መድኃኔዓለም ኢየሱስ ክርስቶስ። ስለዚህ እናንተ የክርስቶስ ምልክቶች ናችሁ ብሎ ተናገረ። አኮ ተመልከቱ በማየ ህመት እናንተ እኮ አለ የተጻፋችሁት እኮ በጥቁር ቀለም በቀይ ቀለም አይደለም አለ። በዚህ አይደለም የተጻፋችሁት፣ በእሱ ሳይሆን ዘይንበለ በመንፈስ ቅዱስ ሕያው። እናንተ የተጻፋችሁት በሕያው በእግዚአብሔር መንፈስ ነው። በአርባ ቀናችሁ በሰማንያ ቀናችሁ የእግዚአብሔር መጽሐፍ ሆናችኋል። የእግዚአብሔር የታተማችሁ መጻሕፍት ሆናችኋል ብሎ ይላል። ተበርኮ አኮ በጽሌምን እናንተ የተጻፋችሁት እኮ በድንጋይ ተጠርቦ አይደላችሁም። እናንተ የተቀረጻችሁት በልብ ነው። ይህን ይዞ ዲያ አንዱ አላዋቂ በአዲስ ኪዳን ታቦት አያስፈልግም ብሏል፣ እናንተ መጽሐፍ ናችሁ ብሏል። ይሄ የተናገረው ይውላችሁ ሰው የክርስቶስ ፍጹም ማደሪያ መሆኑን ለማመልከት ነው እንጂ ታቦት አያስፈልግም ለማለት አይደለም። ቃሉን በልቡናችን ስለቀረጸው ታቦት አያስፈልግም ይላል። እንዲያ ከሆነ ታዲያ ታቦት በጣም ጥሩ። ይሄ እንኳን ተተኮሰ። አሁን እኔ ልነግራችሁ ነው። እኔ ስለ ሕያው እግዚአብሔር ይሄ ነገር ቢቀር ጥሩ ነው፣ ግን ይቅር በሉኝ። ከብፁዕ አባታችን ፊት እንደዚህ ያለ ግዝትም ይመስል ቃል በመናገር ይፍቱኝ ብፁዕ አባታችን። ምክንያቱም ተመልከቱ እንደዚህ ያለ ነገር አሁን ምን ያደረገ። በቀደም ራሱ መስቀል አደባባይ እየፈነዳ ስንት ሰው ሲያስደነግጥ አይቼዋለሁ በእውነቱ። ስለዚህ አይረባም ይሄ በእውነቱ። ይሄ ሰንደቅ ዓላማው ጥሩ ነው። እንደዚህ ያለው ነገር ግን ቢቀር መልካም ነው። እውነቴን ነው። ከዚህ በኋላ በየትኛውም እዚህም በመስቀል አደብ መመሪያውን ብፁዕ አባታችን አጠፋው ማስተካክለው በኋላ ይሰጡናል። እኔ ግን የመስቀል አደባባይም የጥምቀትም አስተባባሪዎች ካላችሁ ይሄ ምንም ትርጉም የለውም በእውነቱ ማለት። እዚያ ላይ ደግሞ እየፈነዳ ሰው ማስደንገጥ እውነቴን ነው። በእርግጥ እንቅልፉ ለመጣ ሰው ያነቃል፣ ደህና ነው አይደለም። ስለዚህ ይሄ ነገር ይቅር ነው። ቢቀር አይሻልም? የእኛም አይደለም። ምን ያደርግልናል ይሄ በእውነቱ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ እናንተ ታቦት፣ ስለዚህ እናንተ መጽሐፍ አያስፈልግም፣ ታቦት አያስፈልግም አይደለም። ቃሉን በልባችን ስለጻፈው ታቦት አያስፈልግም ካል፣ ቃሉ በልባችን ስለተጻፈ መጽሐፍ ቅዱስም አያስፈልግም ባልን ነበር። ግን አይደለም። ይሄ የተናገረው በሐዲስ ኪዳን ፍጹም የክርስቶስ ማደሪያዎች ሆናችኋል፣ በመንፈስ ረድኤት አይደለም። እግዚአብሔርን ጥግ ጥጉን አትፈልጉት፣ ከውስጣችሁ ፈልጉት። አሁን ዛሬ ከቅድስት አርሴማ ደብር ስለሆነ እዚህ ለአንድ ነገር ማስተላለፍ ስለፈለግኩ ነው። በዚያው ሰው ቅድስት አርሴማ ደብር ይመጣና ሱባኤ ገባና በመጀመሪያው ቀን አርሴማ እንድትገለጥለት ይፈልጋል። በሁለተኛው ቀን ኋላ ቀይ ሰው ባየ ቁጥር አርሴማ ተገልጣልኝ። ይሄ ነውር ነው በእውነቱ ማለት ነው። እንዲህ ያለ ትዕቢት እኔ እንኳን ቅድስት አርሴማን አንድ መርጌታን በህልሜ አይቼ አላውቅ በእውነቱ። እንዲህ ያለ ትዕቢት በእውነቱ ምን ያደርጋል እንዲሁ በእውነቱ ማለት ነው። በዚያውስ ላይ እውነቴን ነው የምነግራችሁ። በዚያውስ ላይ እኛ ክርስቶስ በልባችን አድሮብን እያለ በህልም ታየን ማለት ምንድን ነው? ይሄ ክርስቶስን በዳሪ እንይህ ማለት ምናለ ከውስጣችን እኮ አለ። ስጋውን ስትበሉት ደሙን እስቲ ክርስቶስን አይቶት የሚያውቅ ይሄ ሰው ክዱ አለ። ክርስቶስን አይታችሁት አታውቁም? ስጋው የማን ነው? ደሙ የማን ነው? እና ስታስቀድሱ ማንን ነው የምታዩት? ክርስቶስን አይታችሁታል እኮ። በህልም የቀይ ሰው አየሁ እያልክ ደስ የሚልህ ለምንድን ነው? ክርስቶስን እያየሁ አይደለም እንዴ? መድኃኔዓለምን እያየሁ እኮ ነው። ስለዚህ እመቤታችን ቅዱሳን እኔ አዛኘን ከልቤ ነው። እኔ እመቤታችን እንድትገለጥልኝ አልፈልግም። ለምን አይሆንልኝማ? እሷ ፊት መቆም እንዴት አድርጌን? እስቲ ወደ ምስራቅ እዩ አንድ ጊዜ። ወደ ምስራቅ ስታዩ እስቲ ፀሐይቱ ይዋት፣ አይናችሁ እንዳያማችሁ። ፀሐይቱን ትክ ብዬ ማየት ካልቻልኩ፣ ምስራቂቱን ትክ ብዬ ማየት ካልቻልኩ ፀሐይ ጽድቅ ኢየሱስ ክርስቶስ የወጣባትን ድንግል ማርያም እንዴት አድርጌ ነው የማያት? ስለዚህ ተመልከቱ፣ እኛ በመንፈስ አኮ ከመይት ራይ አላ ከመይት ሀለይ። ተመልከቱ ይዜሰ ክሱ ተኮነ ምስጢረ ለምና ለምንድን ያል ለምእመናን ምስጢር ተገለጠ። ግን በአይነ ስጋ ሊታይ አይደለም፣ በአይነ ልብ ሊታይ ነው። በእምነት አይን ነው የሚታየው። ምክንያቱም ሰይጣን እየተገለጠ ስለሚያሳስተን ነው። ማርያም ነኝ ብሎ ሊገለጥልን ይችላል። ቅድስት አርሴማ ነኝ ብሎ ሊገለጥ ይችላል።
እስመ ለሊሁ ሰይጣን ይትመሰል በመላከ ብርሃን ሰይጣን ራሱ ሚካኤል ገብርኤል ነኝ ይላል አለኮ መጽሐፍ ቅዱስ ጳውሎስ ኮና ያለ ሰይጣን ራሱ መልአክ ነኝ ብሎ ይገለጣል በዚህ ትደነቃላችሁ ክርስቶስ ነኝም ይላል ክርስቶስ ነኝ ብሎ ይገለጣል ገና ሐሳዊ መሲህ ስለዚህ ህልም ተከታዮች አትሁኑ ህልም ተከታዮች እንደውም አባቶቻችን ይናገራሉ ይሄ አሁን ምን ያደርጋል ሰው ውሃ ገብቶ ሲያድር በህልሙ ከተማ ልገባ ነው ይላል ቤት ሲቃጠል ሲያዩ ምን ሊያረግ ነው ልሞት ነው ይላል ቀይ ቀይ አበባ ሲያይ ላገባ ነው ይላል ይሄ ነው ራ አይደለም እንዴ እውነት የነም ነግራችሁ አድዋ መሬት ሲቆፍር ባድዋ ማ ሲያድር ልሞት ነው መቃብሬ ይሄ ይውላችሁ በስቶ ነው እሳት በልማችሁ ካያችሁ እሳታችሁ በስቶ አድሯል ማለት መሬት ካያችሁ መሬት ባህሪያችሁ ሰልጥኗል ማለት ውሃ ካያችሁ ውሃ ባህሪያችሁ ውሃ ብዝታችሁ ጠጥታችኋል ሌላ ትርጉም የለም መሮጥ አቅቷችሁ እዚያው እዚያው የረገጣችሁ በልማችሁ ካዳራችሁ ነፋስ በስቷል ማለት ሌላ ምንም የለው ትርጉም የለው በቀር ቀይ ባልያችሁ ቁጥር መቤታችን ጥቁር ባያችሁ ቁጥር ሰይጣን ብትሉት ማይሆን ነገር ነው ማለት ነው ስለዚህ ያሪው ተሰዎች እግዚአብሔርን በአፋ እንደ ሐሳውያን በራይ በአፋ በህልም ወይም ደግሞ እንደ ሐሳውያን ብቻ ሳይሆን እንደ ዘመነ ነቢያት በምሳሌ በትንቢት በራይ ሳይሆን ክርስቶስን የምናየው ምንድነው አለ ተዋህዶን ይኖራል ክርስቶስ ከኛ ጋር ነው እግዚአብሔር ከኛ ጋር አትሁኑ አሁን ተመልከቱ ኢንፈክ ትኩኑ አብዳነ በእንተ መንፈስ ቅዱስ አንደኛ ቆሮንቶስ ምዕራፍ 12 ላይ ምእመናን ወንድሞቻችን እህቶቻችን አለ ቅዱስ ጳውሎስ ስለ መንፈስ ቅዱስ ሞኞች አትሁኑ ማለት መንፈስ ቅዱስ በእናንተ አድሮ ያለ ታምር ካላደረገልኝ ብላችሁ ተለይቶኛል አትበሉ አለ ራይ ስላላያችሁ ህልም ስላላያችሁ ከቅድስት አርሴማ ከደብሯ መጣችሁ ሱባኤ ገቡ ትክክል ነው ሱባኤ ገብታችሁ ግን ህልም ስላልተገለጠላችሁ ኢንፈክር ትኩኑ አብዳነ መንፈስ ቅዱስ ተለይቶኛል አትበሉ መንፈስ ቅዱስ በራይ ብቻ አይደለም የሚገለጠው ሳታውቁት ጥያቄያችሁን መልሶላችሁ ይገኛል እናንተ ጾሙን ጾሙት እናንተ ጸሎቱን ጸልዩት እናንተ ስግደቱን ስገዱት ስርዓተ ቤተክርስቲያንን ጠብቁ ክርስቶስን በፍጹም ልባችሁ አምልኩ እንዲያ ከሆነ ክርስቶስ ጥያቄያችሁን ይመልስላችኋል እናንተ ራሳችሁ መጻፍ ናችሁ ክርስቶስ በእኔ አድረ አለ ዘበላ ስጋ የወሰት የደሜ አነ ይሄሉ ምስሌ ውቱን ይሄሉ ምስሌ ስጋዬን የበላ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ ብለሃል ባይገባኝም በምረት በይቅርታ ስጋህ እንደምን ተቀብያለሁ ስጋዬን ደሜን ከተቀበለ ሰው ጋር እኔ አለሁ ብለሃልና አትለኝ ከእኔ ጋር እንዳለህ አምናለሁ ጥያቄን መልስልኝ ያን ባይሆን ፈቃድ ይሁን ብለን ዝም ማለት ነው የሚሻለን አምላከ ቅዱሳን የሁላችሁንም ጥያቄ ይመልስላችሁ ግን ምልክት ተከታይ ከመሆን እግዚአብሔር ይሰውረን አይን ካልኳችሁ የኛ መጻፍ እናንተ ናችሁ በሉስ ይሁላችሁ የኛ መጻፍ የማን መልእክት ናችሁ አለ የክርስቶስ መልእክት ታሪኩን سنጠቀልለው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም 33 ዓመት ከ3 ወር ተገልጦ 3 ዓመት ከ3 ወር ወንጌልን አስተምሮ ወንጌል በመምር ሲራዳበት ለድነት ዓለም በማይከለምድ በቀራዲዮ ተሰቅሎ ዲያብሎስን ደምስሶ ስጋውን ቆርሶ ደሙን አፍስሶ ክሶ ገነትን ከፍቶ 5500 ዘመን ከነበርንበት ባርነት አውጥቶ ሙስና መቃብርን አጥፍቶ ተነስተ ትንሳኤን መስርቶልን የኛን እርገት በርገቱ መስርቶልን አርጓል ዳግመኛም ለፍርድ ይመጣል እንዲህ ሆነው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በምን አወቀ ነው ስንል የክርስቶስ መታወቂያው ሐዋርያት ናቸው ተመልከቱ ተመሰሉ ኪያዬ ተመሰሉ በከማነት መሰሉ ለክርስቶስ እኔ ክርስቶስን እንደምመስል እናንተ ምንን መሰሉ ተመልከቱ ክርስቶስን መሰሉ አለን ክርስቶስን ለመምሰል ማንን መምሰል ነው ክርስቶስን መምሰል ማለት እንደማን ነው ብለን ብንጠይቅ እንደ ጳውሎስ ብለን እሱን እንድንመስል እኔ ክርስቶስን እመስላለሁ እኔ ክርስቶስን እንደመሰልኩ ደግሞ እናንተ እኔን ስትመስሉ ክርስቶስን ተመስላላችሁ አለ ያ ማለት ነው የክርስቶስ መታወቂያው ሐዋርያት ናቸው ማለት ከዚያሳ ከሐዋርያት እነማን ተከተሉ ሰማይታት ተከተሉ ማለት ሰማይታት የክርስቶስ መታወቂያዎች ናቸው የክርስቶስ መገለጫዎች ናቸው የክርስቶስ መጋረጃዎች የክርስቶስ መሸፈኛዎች አይደሉም ቤተክርስቲያን ክርስቶስን ጋርደዋለች ይላሉ በየቦታው የሚለፈልፉ ሰዎች አሉ ኦርቶዶክስ ተዋህዶ ቤተክርስቲያን ክርስቶስን አትሰብክም የሚሉ አሁን በስድስት ስናከብር ነገ በ30 ዮሐንስ መጥምቅን ወራዊ መታሰቢያ ስናከብር ማንን ያከበርን ይመስላችኋል መድኃኔዓለምን እኮ ነው እናከብረው ሰማይታት የክርስቶስ መገለጫዎች ናቸው ቅድስት አርሴማ አንዷ ምንድናት የክርስቶስ መጽሐፍ ናት ክርስቶስ የተገለጠባት የኛ መጽሐፍ እናንተ ናችሁ አለ ክርስቶስ
በጳውሎስ መጻፍነት ተገለጠ። ቅዱስ ጳውሎስ ደግሞ በነ ቅዱስ ታርሴማ መጻፍነት ተገለጡ ማለት ነው። ስለዚህ ክርስቶስ በሰማይታት መጻፍነት ተገለጠ። በዘመነ ሰማይታት እንግዲህ ቅዱስ ታርሴማ እንደምታውቋት ሀገሯ አርማንያ ነው። አባቷ ቴዎድሮስ ይባላል፣ እናቷ አትናሳያ ትባላለች። አጋታም ይላታል በሌላ ቋንቋ። እንዲህ ተጋብተው ሲኖሩ በተከበረ ትዳር ሲኖሩ በዚህ ውስጥ እያሉ ልጅ አልነበራቸውም እና ወደ ቤተ እግዚአብሔር እየጸለዩ ልጅ ስጭን ይሏት ነበረ። እመቤታችን እያልዩ ልጅ ስጭን፣ ወደ ልጅሽ ልጅ እንዲሰጠን ለምኝልን ያሉ ይማልዳሉ። ከዚያ በኋላ ልድዮስ የሚባል ሊቀ ጳጳስ ነበረ። ያንን ይዘው ሂደው ልጅ እንድናገኝ ጸልይልን፣ ልጅ እንድናገኝ ጸልይልን፣ እግዚአብሔርን የሚያገለግል ለእኛም ድነትን የሚያሰጥ ወልድ ጠቢብ ያስተፌስ አባሁ እንዳለ ቅዱስ ጳውሎስ ጥበበኛ ልጅ እናት አባቱን ደስ ያሰኛል ይላል። ወወልድስ አብድ ያሐዝናል እሙ፣ ጠማማ ልጅ ግን ሰነፍ ልጅ ግን እናቱን ሲያሳዝን ይኖራል ይላል። እናትን ሲያሳዝን ይኖራል። በእግዚአብሔር በእኛም የሚያስፈርድ አምላኩን የሚክድ ልጅ ከሆነ ግን ማህፀናችን ይዘጋ አይስጠን ብለው ጸለዩ። ልጅ ያጣችሁ ሰዎች ካላችሁ ስትለምኑ አብራችሁ ልጅ ስጠኝ ብቻ ተብሎ አይጸለይም። በልቶ የማይጠግም ተነግሮ የማይሰማ እግዚአብሔርን የሚክድ በእናንተ የሚያስፈርድ ልብ የሌለው ብቻ ልጅ ሊሰጣችሁ ይችላል። እግዚአብሔር እንደዚህ አድርጎ አይሰጥም፣ ሰይጣን ግን እንዲህ ያደርጋል እንጂ። ስለዚህም እንደሚባለው የማይረባ ልጅ ከሆነ ማህፀኔን ዝጋው ነው የሚባለው። የሚረባ ልጅ ከሆነ ግን ስጠኝ፣ አንተ ጋር በቀኝ የሚያቆም ልጅ ስጠኝ። አያችሁ፣ ልጅ ያጸድቃል። ልጅ ውለዱ፣ ያገባችሁ ሰዎች ልጅ ውለዱ። ማምለክን ደግሞ አግብታችሁ ሲያበቃ ሳትወልዱ ቁጭ አትበሉ። ልጅ ማሳደግ ራሱን የቻለ ቅድስና ነው፣ አገልግሎት ነው። ልክ እንደ ክህነት፣ ልክ እንደ ምንኩስና፣ እንደ ዲቁና ልጅ ማሳደግም አንድ የቤተ ክርስቲያን አገልግሎት ነው፣ እግዚአብሔርን የማምለክ አንዱ ክፍል ነው። ልጅን ማሳደግ እንደ ሰዓታት፣ እንደ ቅዳሴ የቤተ ክርስቲያን አገልግሎት ነው። ዝም ብሎ እንደ በሬ እያደለው ማሳደግ አይደለም። እያስተማሩ ማሳደግ ጽድቅ ነው። ተርቦ ተጠምቶ ማሳደግ በልጅ ይጸደቃል እኮ አታውቁም እንዴ? አዳም እኮ በልጁ ነው የጸደቀ አይደለም እንዴ? ድንግል ማርያም የማን ልጅ ናት? የአዳም። ከድንግል ማርያም ማን ተወለደ? ክርስቶስ ነው። አዳም በልጁ ጸደቀ። ጥሩ ልጅ ካላችሁ እናንተ ያጎደላችሁን ልጃችሁ አስተምሮ ጸልዮ ይሞላላችኋል፣ በእውነቱ ማለት ነው። ስለዚህ ልጅ ጥሩ ልጅ እንዲሰጣችሁ ልጆቻችሁን በሚገባ አሳድጋችሁ ክብር እንድትቀበሉ ሁልጊዜ መትጋት ይገባል። በተለይ ደግሞ በዚህ ዘመን ልጅ ማሳደግ ቀላል እንዳይመስላችሁ። የምንፍቅና ጎርፍ አለ፣ የፖለቲካ ጎርፍ አለ፣ የፍልስፍና ጎርፍ አለ፣ የእምነት የለሽነት ጎርፍ አለ፣ የጦርነት ጎርፍ አለ፣ የዘረኝነት ጎርፍ አለ፣ የክፋት ጎርፍ፣ የዝሙት ጎርፍ። ዝሙት እንደ ስልጣኔ እየተቆጠረ ነው። ከዚህ መሀል ልጅን የእግዚአብሔር አድርጎ ማሳደግ ቀላል አይደለም። ማንበብ አለባችሁ። ልጆቻችሁን በእውቀት መብለጥ አለባችሁ። በሃይማኖት ልትበልጧቸው ይገባል። ግን እናንተ ምንድን ነው የምታደርጉት? ልጆቻችሁን እያበላችሁ ታሳድጉና አልታዘዝ ሲሏችሁ ቤተክርስቲያን ታመጣላችሁ። መጀመሪያ ጀምራችሁ ነው ቤተክርስቲያን ማምጣት የሚገባችሁ፣ ከልጅነታቸው ጀምረው። ስለዚህ እንዲህ አድርገው ጸልዩ። በሊቀ ጳጳሱ ጸሎት ቅድስት አርሴማን አምላከ ቅዱሳን እግዚአብሔር ጥያቄያቸውን ሰምቶ መለሰላቸው፣ ሰጣቸው። ቅድስት አርሴማን አሁንም በሊቀ ጳጳሳችን በአቡነ ዮሐንስ ጸሎት ልጅ ላጣችሁ ሁሉ እግዚአብሔር ልጅ ይስጣችሁ፣ ልጅ ይስጣችሁ። እውነቴን ነው የምነግራችሁ። ሊቃነ ጳጳሳት አሁን እኔ እሳቸውን ለማመስገን አይደለም እምለው፣ ምንድነው መሰላችሁ፣ ሊቃነ ጳጳሳት ሲገኙ ክርስቶስ እንደተገኘ ነው የሚቆጠረው። የክርስቶስ እንደራሴዎች ናቸው። የእነሱን መስቀል መሳለም ከክብር ሁሉ በላይ ነው። በእውነት እውነቴን ነው የምነግራችሁ። ቀድሞ ክርስቲያኖች የትንሣኤ ዝም ብለው በየቤታቸው ዶሮ ለማረድ በግ ለማረድ አልነበረም የሚቸኩሉት። ምን ሊያደርጉ ነበር የሚቸኩሉት? ቀጥታ ትንሣኤ በዓል ሲሆን የክርስቶስ ትንሣኤ ዕለት ወደ ሊቀ ጳጳሱ ግቢ ሂደው አባታችን አስተምረዋቸው ትንሣኤውን ነግረዋቸው ቡራኬ ተቀብለው ነበረ። ልጅም ሲወለድ መጀመሪያ ተይዞ የሚከድበው ወደ ሊቀ ጳጳሱ ነው። እሸትም መጀመሪያ እንደደረሰ ከአዝመራው መጀመሪያ የሚወሰድ ወደ ሊቀ ጳጳሱ ነው። ስለዚህ ተመልከቱ፣ የክርስቶስ እንደራሴዎች ናቸው። ስለዚህ ከዚህ የተነሳ በሊቀ ጳጳሱ በልድዮስ ጸሎት ቅድስት አርሴማ ተወለደች። ዛሬም የምግባር መካን ለሆን ሁሉ በአባቶቻችን ጸሎት ምግባር እንድናፈራ አምላከ ቅዱሳን ይርዳን። እንዲህ ከተወለደች በኋላ አሳደጓት። ብሉያትን ሐዲሳትን እያስተማሩ አሳደጓት። 12 ዓመት ሲመራት ባላጩላት
እሱ አላገባም ማለች ሰርጉ ተደረገ ድንግልናዋን ጠብቃ ወደ ደብረ ደናግል ገብታ በደናግል ቦታ እየተጋደለች እየጸለየች መኖር ጀመረ ጀመረች በዘመኑ የነበረው ንጉስ ዲዮቅልጥያኖስ ምን አደረገ መሰላችሁ መልከኛ ሴት ፈልጋችሁ ፎቶዋን ስላችሁ አምጡልኝ ለኔ ሚስት እንድትሆነኝ ብሎ በያገሩ መልእክት ላከ መልእክት ሲላክ ሲፈለግ የቅድስት አርሴማ መልኳ እጅግ ያማረ ነበር በእውነቱም እንዲያውም መጽሐፍ ሲገልጣት አይኗ እንደ ኮከብ የሚያመራ ከንፈሮቿ እንደ ሮማን ፍሬ ያማሩ ነበሩ ፍጹም መልከ ከደምግባት አስተባብሮ አስተካክሎ የሰጣት ነበር ይችላል እሷ ከደብረ ደናግል የሷ መልክ ተገኘ በሰሌዳ ጽፈው ወደሱ ሊወስዱት ሲሉ መጀመሪያ መስፍኑ ለራሱ ተመኛት ንጉሱ ለኔ ይፈልጉልኝ ነው ያለ ለራሱ ተመኛት ከዚያ በኋላ እሱን እንቢ አለችው እንቢ ስትለው እስቲ እንደውሽትል እንደሆነ አለና ከቤት ውስጥ ከሰማይታቱ ጋር ክርስቶስን አንክድም ካሉት ጋር ዝጓትና ከሷ ጠገብ የጣፈጠ ምግብ ብሉ እና እየተገላገላችሁ ስትበሉ እሷም ስስት ያድርባታል በጣይማ ዓለም ተሳብልኝ እንደሆነ እኔም እንዲያደረኩ የበላው እንደኖር ይሄን መስፍን ላግባ እንድትል እንደዚህ አድርጓለች ዓለም ከክብራችን የምታሳንሰን አንዱ በመብልና በምቾት ነው ማሩን ያቀረቡ መብሉን ያጣፈጡ እየተሳሳቁ እንዴ እናንተ ሐፍረት የጎደላችሁ ሴቶች ካጠገብ ያትርቁም ማለቻቸው የዚህ ዓለም መብል ተላ ደስታ ሁሉ አላፊ ነው እኔ የኢየሱስ ክርስቶስ ሙሽራ ነኝ ይህ ሃይማኖቱን ለጎደለ ሰው እኔ አልሆንም ማለቻቸው ብትደረግ ብትሰራ ዘዋላ አስሮ ከሰማይታቱ ጋር ይዘዋት ሄዱ እናቷም ሰማይት ልትወል ልጅሽ ሂዳለች ብለው ሲነግሯት እያለቀሰች ተከተለቻ ልጄ ሌላ ልጅ እኮ እግዚአብሔር አልሰጠንም ያይን ማረፊ አንቺን ቢሰጠን ደሞ ጥለሽነ ተሄጅ እባክሽን ስለ እግዚአብሔር ብለሽ እኔን እናትሽን ስሚኝ አለቻት አይ መጻፍ ይሄ ይሰነ ናድሉ ለእግዚአብሔር ምናድሎ ለሰው ከማድላት ለእግዚአብሔር ብናደላ ይሻለናል ይላል ስለዚህ እናቴ ወይ ለኔ ሲል እናቱን አባቱን ወንድሙን እህቱን ርሻውን ያልተው የኔ ሊሆን አይገባውም ብሏልና ተይኝ የክርስቶስ ሙሽራ ሆኜ ልኖር አለቻት ይልቁንም እኔ ለክርስቶስ ፍቅር ሳሳለሁና አንድ ሰዓት ካንቺ ጋር ቁሜ ላወራውበት እንኳን እግዚአብሔር ይቅር ይበለኛል አለቻት እናቷን መናቋ አይደለም ለክርስቶስ ከመሳሳቷ ፍቅር ከመሳሳቷ የተነሳ ነው አባ ባውሚን የሚባል መነኩሴ ገዳም ሲኖር እናቱ ገዳም መጣ እባክህ ልሂድ አለችው ናፍቀኛል ልሂድ አለችው አልወጣም አረ እባክህ እንግዲያማ የጠባቸውን ጡቶችን ቆርጣቸዋለሁ እኔ እኮ እናትህ ነኝ አለችው አይ እናቴ በምድር ከተገናኘን በሰማይ እንገናኝም በምድር ካላየሽኝ ግን በሰማይ ታይኛለሽ አላት አይ በሰማይ የምንገናኝ ከሆነ ተወበል እንግዲያ ብላ ጥላው ሄደ ይችላል በእውነቱ ማለት ስለዚህ ይበልጥ እንዲገናኙ ነው ቅዱሳን ከእናት አባታቸው የሚለዩት ይበልጥ እንዲገናኙ ክርስቶስን ተመልከቱ ወዘሰ አውሰበ ይሄሊ በዛ ያሰምራ ለብሲቱ ስለሚል ከዚያ የተነሳ ይበልጥ ክርስቶስን በሚያመሰግኑበት ሜዳ ለመሰማራት ነው አንዱ ያገልግሎት ስለሆነ ጌታችንም ይህ ለተቻለው ነው ራሳቸውን ጃንደረባ አድርጎ መኖር ለተቻለው ብሎ በወንጌል የጠቀሰው ህይወት ነው ምናኔ ከዚህ በኋላ ሄደች ከድርጣድስ ከሚባለው መስፍን ደረሰች ንጉስ ነው እሱም የሀገር ንጉስ ነው ዋናው ንጉስ ግን ዲዮቅልጥያኖስ ነው ከሱ ሲደርሱ ተመልከቱ አረ እንዴት ያለች ንግስት አምጥተንልሃል እነዚህ 27ቱ ደግሞ ክርስቶስን አንክድም ያሉ ናቸው አሉ እነሱን እስር ቤት አስገቡ እሷን ቶሎ ይዛችሁ ነው አለ አያት አይ ይችንስ መልካም ሴት አምጥታችኋል ይቺ ለኔ የምትገባናት በሉ ጥሩ ልብስ አልብሷት ጥሩ ምግብ ስጧት አለ ከዚያ በኋላ አንቺ ለብቻሽ ተቀመጭ አላት አንተ ሰነፍ አይን የታወረ ልብ እያለ የማታስብ አይን እያለ የማታይ ጆሮ እያለ የማትሰማ ከክርስቶስ ሙሽሮች ነጥለህ እኔን የማታስረይ ለምንድን ነው ይውላችሁ እኔ ብሆንም ምለው ይውላችሁ አላልኳችሁ እኔ ብሆንም ምለው ምንድን ነበረ አይ ለምን ታስረኛለህ ነበር ቅድስት አርሴማ ግን ምንድን ነው ያለችው ለምንድን ነው የማታስረኝ አለችው ከክብር ለምን ትለየኛለህ እሰረኝ አለችው ከዚህ በኋላ እየተለመነች እነዚያ ማንክድም ሲሉ እሷ ማንክድም ሲጠየቁ መከራስ ጸነባቸው የሚደረገው ሲጠፋ እነሱን ስንገላቸው በእነሱ በሚደርሰው መከራ ቅድስት አርሴማ ትፈርታ ትክዳለች ተብሎ አውሬዎችን በሙሉ ሰብስበው ወደ እነዚያ ሰማይታት ላኩባቸው
ሲልኩባቸው ዘዋብከነ ከመንኪር ከይሲየ ዋቃርብተ ወዲበ ኩሉ ኃይለ ጸላኢ ጊንጡንም እባቡንም ዘንዶውንም እንድንረግጥ ስልጣን የሰጠህን ላይለ ከይሲ ወተኩላ ትጽያን ተመልከቱ ወትከይድ አንበሳ ወከይሲየ ያለውን የቅዱስ ዳዊትን መዝሙር በእግዚአብሔር የሚያምን ሰው ዘንዶውን ጊንጡን ይረግጣል እያሉ ክርስቶስን እባቡን ጊንጡን እንድትረግጡ ስልጣን ሰጥቻችኋል ብሏል። ይህንን እየዘመሩ ሲሄዱ አውሬዎቹ በጠቅላላ እየመጡ አንዱ ግግራቸውን ይልሳል፣ አንዱ ሰውነታቸውን ይጅነሳል፣ አንዱ እንደንቦሳ እየሰለለ ያመሰግናቸው ነበር ይላል። ባራዊት ላይ ስልጣንን የሰጠ ሃይማኖትን የገለጠ መድኃኔዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንዲህ አድርገው በዚህ እያሰቃዩ አውሬውን ሲልፉ ይልቁንም አውሬዎቹ ወጡና ከወታደሩ ሶስቱን ሰባብረው ጣሉት። ከዚያ በኋላ ኧረ ይሄ ነገር አጉል ነው፣ እኛም በነ ቅድስት አርሴማ አምላክ አምነናል እያሉ ደግሞ ሌሎቹም ተከተሉ ይላል። ሃይማኖትን አፈሩ፣ በደማቸው ክርስቲያን አበቀሉ። ዮሐንስ አፈወርቅ የክርስቲያን ደም ዘር ነው የሚለው ለዚህ ነው። የክርስቲያን ደም ዘር ነው፣ ክርስቲያን ሲሞት ሌላ ክርስቲያን ያበቅላል ይላል። ሌላ ክርስቲያን በደሙ ይበቅላል። ስለዚህ እንዲህ እያደረጉ ሲኖሩ ከዚህ በኋላ ደግሞ አሁንም ቅድስት አርሴማን አስገብቶ ይጠይቃታል። እኔ እኮ በቤተ መንግስት ነግሰሽ እንድትኖሪ ነው። የአንተ መንግስት እንደ ትቢያ ይመስለኛል። እኔ በሰማይ መንግስት በክርስቶስ መንገስ ነው የምፈልገው። የምድር ሹመት አልፈልግም። አንተ ውሻና እሪያ ትለዋለች። ውሻ ትኛለሽ እንዴ ሲላል፣ እንዲያውም ከውሻ ትብሳለህ። ውሻ እንጀራ የጣለለትን ያውቃል፣ አንተ ግን የፈጠረህን አታውቅም። አንተ ከውሻ ትብሳለህ እያለች ትናገረው ነበረ። ይህንን ሲያደርጉባቸው ከዚህ በኋላ በሉ እሳት አንድዱ ተባለ። እሳት ነደደ። አሁን እንግዲህ እናንተ እኔና እናንተ ራሴን ፈለጠኝ ሆዴን ቆረጠኝ ብለን ዳዊት የምናቆም ሰዎች ነን። ሰማዕታት ግን ክርስትናን የኖሩት በእሳት መካከል እየገቡ ነው። ክርስትና ቀልድ አይደለም በእውነቱ ማለት ነው። የምቾት ክርስቶስ ሙቶ የሰራትን ክርስትና ተኝተን አንዛትም፣ ተግተን ነው የምንይዛት። ከዚህ በኋላ እሳቱ ነደደ። እሳቱ በሙሉ ነዶ ከርቀት ይሰማ ነበረ። በሙሉ እሳቱን የሚያቀጣጥል ዲን በሙሉ ተጨምሮበታል። የሀገር እንጨት በሙሉ ተጨምሮ ከፍ ብሎ ነደደ። ከዚያ በኋላ ከዚህ እሳት አትግቡ እንግንግባ ሰማዕታት ከገቡበት እንገባለን እያለች ቅድስት አርሴማ ትሰብካቸው ነበረ። ታጽናናቸዋለን ነበር 27ቱን ሰማዕታት በሙሉ። እንዲህ ሲደረግ ከእሳቱ መጀመሪያ ማን ይግባ ነው? እንዳፍ አይቀና ጎዳና ይላል የሀገራችን ገበሬ አይደል? እንዳፍ አይቀና ጎዳና። ጎዳናን በወሬ ሲያወሩት ቀላል ነው፣ ሲሄዱት ነው ከባድ። የሁለት ሰዓት መንገድ እንደሄዱ መድከም ይመጣል። ክርስትና ሰማዕትነት ነው ሲሉት ቀላል ነው፣ ሰማዕትነት ሲመጣ ነው የሚቸግረው። ከእሳቱ ፊት ማን ይግባ? ከዚያ በኋላ እሳቱ ነደደ። ቅድስት አርሴማ ቀደመችና እየበረራቸው ገባች። ከዚህ ሰዓት ልትገቢ ነው? ኧረ ተይ ግድ የለሽም፣ ይህን የመሰለ መልክሽን አታበላሹ፣ ለእኔ ሚስት ሁኝ አላት ንጉሱ። እሳቱ ገብተሽ እንዳረባት ሆኝ ምን ተይሬሰዮ እሳት ለወርቅ ዘይን ብላ ያጸርዮ። እሳት ወርቅን ያጠረዋል እንጂ ምን ያረገዋል አንተ ሰነፍ አለችው። ስለዚህ ከእሳቱ ብገባ ጌታዬ ኢየሱስ ክርስቶስ ከሁሉ ያድነኛል። እመኒ ሆርኩ ውስተ ጽላሎተ ሞት እየፈረሆ ለኩስ ማንተ ምስሌ። ስለዚህ ወደ ጨለማው እንኳን በሄድ ወደ ሞት ጥላ ብሄድ እንኳን አንተ ከኔ ጋር ነህና ክፉን አልፈራም። እግዚአብሔር ያበር ሊተ ምንቱኑ ያፈራሃኒ። እግዚአብሔር ምእመና ለሕይወቴ ምንቱኑ ያደነግጸኒ። እግዚአብሔር የሕይወቴ መታመኛዬ ነው፣ እግዚአብሔር ብርሃኔ ነው፣ ምን ያስደነግጠኛል? እመኒ ጸባኒ ታይል እየፈራሃኒ ልቤ። የአገር ሰው በሙሉ ከቦ እኔን ቢያስጨንቀኝ ልቤ አይደነግጥብኝም እያለች እየዘመረች ከእሳቱ ገባች። 27ቱም ተከታትለው ገቡ፣ ቀሳውስቱም ዲያቆናቱም ገቡ። ሲገቡ እሳቱ እንደ ውሃ ቀዘቀዘላቸው ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ እሳቱን አጠፋላቸው። አያችሁ፣ መጽሐፍን አንትሙ ይኸው ሰማዕታት፣ ክርስቶስ ሁሉን ቻይ መሆኑን በሰማዕታት ሕይወት ተገለጠ። ሰማዕታት የክርስቶስ መታወቂያዎች ናቸው የሚባለው ለሱ ነው። ልጅ ይባላል። ምን ያሉ አባቶቻችን ይላሉ? ልጅ ያናት አባቱን ለብስ በማዛው ያውቀዋል። ይሄ የማማ ኩታ ነው፣ ይሄ የአባባ ኩታ ነው ብሎ ያውቀዋል። እኛም የክርስቶስ ልብሶች በመሆናችን በእኛ ሌሎች ክርስቶስን ያውቁታል። ከዚህ በኋላ ክርስቶስን ካህሊነቱን እሳት አብርደው ገለጡ። ሌላም ቅጣት መጣ። ከዚህ የባሰ ደግሞ ምን በጦማቸውን ከባዶ ቤት ውስጥ ለሰባት ቀን ያለ እህል ያለ ውሃ ዘጓቸው። ዛሬ እንዲህ ተሰብስበን የምናከብራት እንደዚያ ነው። ሩጣ የቀደመች ስለሆነች ነው በእውነቱ። እዚያ ውስጥ አንድ ዲያቆን ነበረ። ረሃብ ክፉ ነው ጎበዝ፣ እንዲያው ዝም ብሎ መፎከር አይረባም፣ ወደ ፈተና አታግባኝ ነው የሚባለው። ረሃብ ክፉ ነው።
እዚያ ሰው እኮ ይውላችሁ ሰው ያለ ምግብ ስንት ቀን የሚቆየው? አቤት የሳይንሳችሁን ነው። ስንት ቀን ነው? 7 ቀን። ሌላ ግን የባሰ ነገር ልንገራችሁ፣ የእግዚአብሔርን ውለታ እንድታውቁ ነው። ሳይንስ እንደሚለው ሰው ከሶስት ቀን በላይ እንቅልፍ ቢያጣ ያብዳል ይላል። የግር መልኩ መምለክ ይህን አውቃችሁ ታውቃላችሁ? በእንቅልፍ አሁን እግዚአብሔርን አመስግኖትም ያውቃል። እግዚአብሔር 3 ቀን እንቅልፍ ቢነሳን አይምሯችን እንደምናጣ ታውቃላችሁ? እናውቃል። ስለዚህ ተመልከቱ። እንዲያውም ዮሐንስ አፈወርቅ የሚለው በዚህ ዓለም ላይ እንደ እንቅልፍ ያለ መጽናኛ የለም ይላል። አሁን ለሰው እናቱ ብትሞትበት ጠላ ብንሰጠው አይጠጣልንም። እናቴ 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 ነው የሚለው። ልብስ ገዝተን ብናመጣለት አይጽናንም። ሲተኛ ግን እናቱን ይረሳታል። አያችሁ፣ ትክክለኛው ማጽናኛው እንቅልፍ ነው አለ በእውነቱ ማለት ነው። ግን እንደዚያ ስላልኳቸው 24 ሰዓት ተኙ አላልኩም። መጸለይ ይገባል። ሌሊቱም ሙሉ ተኝቶ የሚያድር ሰው ፈጣሪ የለብኝም ማለቱ ነው ይላሉ ሰለስቱ ምዕት። ሌሊቱም ሙሉ እንደው ተኝቶ የሚያድር ለዚህ ሌሊት ፈጣሪ የለውም ማለት ነው። ለዚህ ሌሊት አስተዳዳሪ የለውም፣ ጌታ የለበትም፣ እንደፈለገ ይልሁን ማለት ነው። ቀኑን አለመጸለይ ለዚህ ቀን ፈጣሪ የለውም ብሎ እንደ መካድ ነው። ሌሊት ተግቶ ቢያንስ 1 ሰዓት 30 ደቂቃም ብትሆን የአቅምን ተነስቶ እግዚአብሔርን አመስግኖ ከደከመ ዞሮ መተኛት ይገባል። ይህን ማወቅ ስለሚገባ ነው። 7 ቀን ራባቸው። ሲርባቸው ተመልከቱ። አንዱ ዲያቆን እኔ ቸገረኝ ምግብ ከታጣ አጉል ነው አለ። እኔ እንዴት አድርግ ነው የምትሉኝ አለ። ሊክድም ይችላል። አይጣል እኮ ነው፣ አይድረስ ነው የሚባለው ማምለክን ማለት ነው። ከዚህ በኋላ ምን አደረገ? ቆዩ እስቲ ለቅድስት አርሴማ እንንገራት፣ ነገሯት። ከዚህ በኋላ እሷ ወደ እግዚአብሔር አመለከተች። አቤቱ ስጋህን ቆርሰ ደምህን አፍስህ የሰጠህን ፍጹም የህይወት እንጀራ የምትሆን ኢየሱስ ክርስቶስ ሆይ በእንጀራ ምክንያት አንተን እንዳንክድህ ጠብቀን፣ የሚሆንን ነገር ስጠን፣ የዕለት እንጀራችን ስጠን፣ ያ ፈቃድህ ካልሆነ ደግሞ ያለ ምግብ አበርታህን ብላ ጸለየች። ስትጸልይ በ7ኛው ቀን ጻዕዳ ህብስት በመላእክት እጅ ወረደላቸው። በእውነቱ ማለት ጻዕዳ ነጭ ህብስት ከላይ ቅድስት አርሴማ አወረደች። ሁሌ ሁላችሁንም ራብ በጸሎቷ ታስወግድላችሁ። ስለዚህ ከዚህ በኋላ ራባችን ክርስቶስ ነው፣ ስጋውና ደሙን መቀበል ነው። ያንን እንድንቀበል በጸሎቷ ተጠብቀን። ከዚህ በኋላ ተመልከቱ አወረድላቸው። ሲወርድ ምን ታደርጋላችሁ? አሁን 7 ቀን ጦማችሁን ሰንብታችሁ እንጀራ ከች ቢል ምን ታደርጋላችሁ? የምናደርገው እናውቀዋለን። ግን እነሱ ምን አሉ? ኧረ ይህንን የመሰለ ህብስት ሳንቀድስ አንበላውም አሉ። ቅዳሴ ነው መጀመሪያ የምንቀድስበት እንጂ ይህንማ መብላት አይገባም ብለው መጀመሪያ ቅዳሴ ቀደሱ። ያንን ስጋ ወደሙ ተቀብለው የተረፈውን ተመልከቱ፣ ከመስዋዕት የቀረውን ማለት ነው። መስዋዕት አለ፣ መስዋዕት አቅርበው ቅዳሴ ቀድሰው በዚህ ህብስት ስጋ ወደሙን ተቀበሉና የተረፈውን ተመገቡ። መጀመሪያ ለነፍስ ነው የሚታሰብ፣ ቀጥሎ ለስጋ ነው። 7 ቀን ጦሙን ሰንብቶ አሁን ሰው ማስቀደስ ያምረዋል? እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። እኛ አሁን እንግዲህ ዛሬ ስላስቀደስ ነገ መተኛት እኮ ነው የኛ ነገር ማለት። እነሱ ግን 7 ቀን ተርበው ያስቀድሳሉ። ቅዳሴ ቀላል እንዳይመስላችሁ፣ ሊቀ ካህናት ኢየሱስ ክርስቶስ ራሱ የሚገኝበት ስጋው ደግሞ የሚለውጥበት ራሱ ስጋ ሆኖ የሚፈተትበት ህብስቱን የሚፈተትበት ወይን ሆኖ ተቀርቶ የሚሰጥበት እሱ እንጀራ ሆነን የምንመገበው መጠጡን የምንጠጣበት ሰዓት ስለሆነ የአምልኳችን ዘውድና አክሊል ፍጻሜ ምንድን ነው? ቅዳሴ ነው። ሰው ቢማር ለቅዳሴ ነው። ሰው መጽሐፍ ቢተረጉም ለቅዳሴ ነው። ሰው ቅኔ ቢማር ለቅዳሴ ነው። ክብሪት ይሊል ነው። ሰው አቋቋም ቢማር ለቅዳሴ ነው። ሰው ዝማሬ ቢማር ለቅዳሴ፣ ሰው ድጓ ቢማር ለቅዳሴ ነው። ስጋ ወደሙን መቀበል አያችሁ። ማታ ሰዓታት ተቆመ፣ ማይሌት ተቆመ፣ ስብከትም ተሰበከ፣ ኋላ ምን ይሁን? ቅዳሴ ተቀደሰ። ክርስቶስን ስጋውና ደሙን መቀበል። ስለዚህ ደግሞ ያን አስቀድሰው ተመገቡ። እኛም አስቀድሰን የህይወት እንጀራ ክርስቶስን ለመመገብ ያብቃን። እዚያ በኋላ ያንን ተመገቡ፣ ረሃቡን በዚህ ያሸነፉት። ብርሃኑ ቦግ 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 እያለ እስቲ ከእስር ቤት አውጧቸው ደግሞ እነዚያን ክፎች ተብሎ አወጧቸው፣ ወሰዷቸው። ፊታቸው እንደ ፀሐይ ያበራል። እንደ ፀሐይ ሲያበራ የእስር ቤት ጠባቂውን አንተ ምንት ስታበላቸው አድረህ ነው አለ። ኧረ እኔ ምንም አላበላኋቸው፣ እንግዲያ ምንድን ነው? አይ እኔ አላውቅም፣ የተመገቡት ነገር ይኖራቸዋል። አብልታቸዋል። አይ እንግዲህ ንገረን ካላችሁማ፣ ብርሃን ሌቱም ሙሉ ከቦት ነው ያደረ፣ እዚያ ውስጥ አምላካቸው መግቧቸዋል ማለት ነው። የብርሃን አክሊል ሲወርድላቸው አይቻለሁ፣ እንዲያውም ትቸዋለሁ፣ በእነሱ አምላክ አምኛለሁ አለ ደግሞ እሱ ራሱ። ስለዚህ ተመልከቱ፣ ረሃብ አያችሁ፣ ተመልከቱ። በአንድ ችግር ሌላ ችግር ይፈታል። በአንድ ችግር ምክንያት ሌላ ችግር
ለረሃባቸው እንጀራ ሲወርድላቸው ደሞ የእስር ቤት ጠባቂው ደሞ አመነ መከራ ለበጎ ነው ለክርስቲያን የሚባለው ስለዚህ ነው ከዚህ በኋላ ደሞ ሌላ መከራ መጥቶባቸው 300 ጊዜ በዱላ ገርፈዋቸዋል 300 ጊዜ በዱላ ገረፋቸው ቅድስት አርሴማንም በጥፊ ፊቷን በሙሉ ደብድበው ከግርስ ከራሷ ብር ድረስ ደም እስከሚወርድ ድረስ ገርፈዋታል አሁንም በዚህም ደሞ ጌታችን መድኃኒታችን ኢየሱስ ክርስቶስ መላእክት ልኮ ፈውሷቸዋል መጨረሻ ላይ ቀስት አመጡና በቀስት ደሞ ወጓቸው ደሞ በቀስት ወጓቸው ግን መላእክት ቀስቱን እየተቀበሉ ወደ ወታደሮቹ ይመልሱት ነበር ከዚያ በኋላ እነሱ በፍጹም ሰላም አምላካችን መድኃኒታችን ኢየሱስ ክርስቶስን አመሰገኑት እንዲህ ሲሉ ከቆዩ በኋላ ከቃሉ ጋር ናችሁን እግዚአብሔር ከሁላችን ጋር ይሁን ምን ይደረግ እንደው እናንተ ብሎ ሲጠንቋይ እንፈልግ ተባለ እቺን አርሴማ የምትባል ምን እናድርግ ተብሎ ጠንቋይ ንጥራ ተባለ ጠንቋዮች በሙሉ አንዱ የቅድስት አርሴማን መጽሐፍ ይጽፍና ስም ይጽፍና በሳት ያቃጥለዋል አንዱ ደግሞ ይሄንን አፈር ቆንጥራቹ በዚህ ደግሜበታለሁ ወስዳቹ ወዱካዋ ላይ ጣሉት ይላል አንዱ ጫርቋን እንዲያርጋቹ ቋጥሩት ይላል እንደዚህ ቢላቹ ማንንም ሰው አትጨነቁ በመድኃኔ ዓለም የሚያምን ሰው እገሌ ደገምኩባችሁ ውሸቱን ነው እንደውም እውነቴንም ነግራችሁ በዚህ ዘመን ጠንቋይም የለም አይሆንለት ውሸቱን ኩሸቱ ነው እንጂ ጥንቆላቸውም አይሰራም ማማላክን ከልቤንም ነግራችሁ ማለት ማማተብ ነው ያለባችሁ በጌታዬ በኢየሱስ ክርስቶስ ትምህርት መስቀል ካላችሁት ሁሉ ይሻላል ስለዚህ ተመልከቱ ድግምት ሆነ እባካችሁ አጋንንት ስሙን ብለው ጸለዩ ጠንቋዮቹ አይ ሌላ ሰው ያዙ ብትሉን እንመጣ ነበር ግን ለአርሴማ ሲሆን አንመጣም አሏቸው እሷን ለማያዝ እንኳን አይሆንልንም ለሌላ ሰው ሲሆን ሴቲቱ በወንድ ፍቅር አይምሯን እንድታጣ ወንዱ በሴት ፍቅር አይምሮውን እንዲያጣ ማድረግ እናውቅበት ነበር በሴት አድረን ወድን ከክብር ማሳነስ በወንድ አድረን ሴትን ከክብር ማሳነስ እናውቅበት ነበር የርሷን ስም ከጠራችሁ ግን አንመጣም ብለው አጋንንቱ መልሰው ለጠንቋዮቹ መልስ ሰጡ እዚያ ምን ይደረግ ተብሎ ሌላ ምክር ደግሞ መጣ ምን እናድረጋት ይችን ሰው አገራችን በሙሉ ቋሳተችው ተባለ አይ ከጣዖቱ ምኩራብ ትጋና ትግባና ጣዖቶቻችን ሰብረው ይጥሏታል ሁለት ነው የሚሰነጥቋት ተባለ ገባች አንተ ንውዘልብ እንጨት እኮ ነው ይሄ አይን ይያል አንተ ራስህ የጠረብከው እኮ ነው አይን ይያለው የማይ ጆሮ ይያለው የማይሰማ አፍንጫ ይያለው የማይሸት ስለዚህ ለዚህ ነው የምትሰግ ወሰደኛል ከዚያ ሰደዳት እዚያ ሲሰዱ ጣዖታቱ በሙሉ ተለብ የተሸፍኑ እንጨት እኮ ነው ውስጡ ግምጃውን ተሸፍኖ ለሰይ ሰማዩ መምህራነ ወያምሩ መጻሕፍ ተቅዱሳተ ኢፉድፉዳን እምንቱ እንዳጎኖሙ ለሰባ ዛጦን ለአባ ጊዮርጊስ ጋዜጣ ይሄን ለሊል ቃውንቱ ነግሪያቸዋለሁ ለእናንተ ምን ያርግላችኋል ሰምተውኛል ከነደዳችሁ ግዝ መማር ነው አልን ማምላክን አልነግራችሁም ይሄን ስለዚህ እዚያ ታጅሮ ተከናንቦ ተሸፋፍኖ እዚያ ይውላል አዚያ ዋላ እየተሰገደለት እንደዚያ ተሸፋፍኖ ሲወር ቅድስት አርሴማ በጌታዬ በኢየሱስ ክርስቶስ ስም ይያለች ስትገባ ጣዖታቱ በሙሉ እንክት ስብር ይያሉ ወደቁ ስለዚህ ተመለከቱ ግማሹም ሰጠመ ግማሹም አፈርበለው ቆይ ከዚያ ዋላ ንጉሱ ቢጫንቀው በማታለል ሞከሩልስ ነይስቲ ቆይ ግን አንቺ ምን አድርግ ነው የምትይኝ አለ ምንም አድርጓል አለችም እኮ እሷ አድርጉ ብላ ሳይሆን እነሱ ናቸው ንጉሱን ካላገባሽ ምን አድርግ በጌታ በኢየሱስ ክርስቶስ ስም እመን አለችው ያንን አይሁድ በሰቅለው የገደሉትን ሎቱ ስባት ለሱ ምስጋና ይግባው ያንን ወንበዴውን ነው ወይስ ደግሞ ጳውሎስ ጴጥሮስ የምታያቸው እነዚያን ሰውን በጥንቆላ ሲያሰስቱ የነበራቸው ነው እድ አለችና ምራቋን ጽቅ አረግችና ሄዳ በጥፊ ንጉሱን በእውነቱ መቶ አንዳንዶቹን ውቀሷቸው አንዳንዶቹን ገስጿቸው ብሏል ቅዱስ ጳውሎስ ሄደችና እዚያ ኋላ በጥፊ አለችው አያችሁ እሷን ሲያሰቃያት አልመታችሁም ክርስቶስ ሲነሳ ነው የተነሳችሁ ክርስቶስን ሲሰድብባት ግን ሄደችና በጥፊ አለችው ኧረ ተይ አርሴማ ተይ በጥፊ አትምችኝ እኔ እስካሁን ታገዝኩሽ ምን አርጌሽ ነው ይህን ሁሉ የምታሰቃይኝ አንተ እንውዘ ልብ እኔ አላልኩም እኔ እኮ ያልኩሽ ሌላ አይደለም ከቤተ መንግስት ገብተሽ ለኔ አንድ ፍሬ ልጅ ስጪ ነው ያልኩሽ አላት አምስት ምክር መከረችው
የማታገኘውን አትፈልግ፣ የማትጨርሰውን አትጀምር። ይሁላችሁ ተመልከቱ። የማታሸንፈውን አትጣላ፣ ድል የማትነሳውን አትከራከር፣ የማትወጣውን ባህር አትዋኛለች። አምስት ምክር። ይሄ በጣም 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 ይሄን ብቻ ብንማማረው አውሎ ያሳድረን ነበር ማምላክ። እነዚህ አምስት ችግሮች አሉብህ። ስለዚህ የማታሸንፈውን ኢትኩኑ ከመዘይጻባ ምስለ እግዚአብሔር ያለው ነው። በእውነቱ ገማልያል ለአይሁድ የመከራቸው ነው። ከእግዚአብሔር ጋር እንደሚጣላ አትሁኑ። ከቅዱሳን ጋር ስትጣሉ፣ ከክርስቶስ ሰማይታት ከክርስቶስ ሐዋርያት ጋር ስትጣሉ የምትጣሉት ከክርስቶስ ጋር ነው አለ የሐዋርያት ሥራ ምዕራፍ አምስት ላይ። ከክርስቶስ ቅዱሳን ጋር የሚጣላ ሰው ከክርስቶስ ጋር ነው የሚጣላው። ስለዚህ የማትጨርሰውን አትጀምር አለችው። ይህንን አይ እንግዲህ የማይሆን ከሆነ ሰማይታቱን በሙሉ እሷ እንድትፈራ ሌሎችን መጀመሪያ ግደሏቸው አለ። 27ቱን በአንድ ቀን ሁሉንም ገደሏቸው፣ በሰይፍ እያሉ ማለት ነው። በሰይፍ እያሉ ሲገድሏቸው፣ ከዚያ በኋላ ቅድስት አርሴማ ሄደችና አንገታቸውን ሲቆርጡት የሰማይታቱ አንገት በአየር ላይ ቀጥ ብሎ ለአንድ ሰዓት ይቆይ ነበር፣ የክርስቶስ ምስክር መሆኑን ለማሳየት። ያንን ትቀበልና እሷ ከአንገታቸው ጋር ስታገናኘው ሰይፍ እንዳላረፈበት መልሶ ይጋጠም ነበረ። ይህንን አይተው ይህንን ታምር ሲያዩ ወታደሮች እኛም በነ ቅድስት አርሴማ አምላክ አምነናል አምነናል እያሉ ደግሞ መሰከሩ። አዎ የክርስቲያን ደም ዘር ነው ያልኳቸው፣ ስለዚህ ነው የክርስቲያን ደም ዘር ነው። ወታደሮቹ በጥቅላላ እኛም በቅድስት አርሴማ አምላክ አምነናል እያሉ ተከተሉ። ከዚህ በኋላ እንግዲህ ምን ይደረግ ተባለ። አይ ይችን ሰው ምን እናርጋት፣ የባስ ጸልያ እንዳታጠፋ እንፈራለን አሉ። እንዲያውም እንተርክልህ አሉና ንጉሥ መሳፍንቱ ቁጭ አሉና፣ ቀድሞም ጊዮርጊስ የሚባል ሰው ተነስቶ እንደኛ ያሉ ነገስታትን 70 ነገስታትን አጥፍቷል። ደግሞ ይች እንዳታጠፋን በጊዜ እናጥፋት አሉ። ይሄ ምን ይላል ጊዮርጊስ የምትለው ደግሞ እሱ ምንድን ነው አለው። አይ እንግዲያስ እንዲያውም እኔውም አምነዋለሁ ደግሞ እንዲያውም አሉና፣ ደግሞ ተመልከቱ ከወታደሮቹ አሁንም ከፍሌዎቹ በቅዱስ ጊዮርጊስ ስም አመኑ። ገና በታሪኩ ሲጠቀስ ነው። መጨረሻ ላይ ቅድስት አርሴማን የምናደርጋት ሲባል ወደ ወስዳችሁ አንገቷን በሰይፍ ብላችሁ ግደሏት አለ። ሩጫዋን ስትጨርስ ነው። ይህን ሁሉ መከራ ታግሳ የክርስቶስ ታምር ምልክት ሁና የክርስቶስ መስታወት ሁና ታምራትን አድርጋ የአምላኳን ካህሊነት አሳይታ ሞትን እንደማትፈራ ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙ እሰ ይክሉ ቀትሎታ ወባይቱ ፍርህዎሰ ለዘይግ ተመልከቱ እምድኅረ ቀተለ ሥጋሂ ተመልከቱ ይክል አይጉሎ ነፍሰሂ ወሥጋሂ ህውረ በውስተ ገሃነም ብሎ የተናገረውን ሥጋችሁን የሚገሉትን አትፍሩ፣ ነፍስንም ሥጋንም አንድ አድርጎ በገሃነም የሚቀጣውን ፍሩ ያለውን የክርስቶስን ወንጌል ተሸክማ መስቀሉን ተሸክማ ክርስቶስን ስትገልጥ ከቆየች በኋላ በዛሬው ዕለት በሉ እንግዲህ ከእሷ በፊት ሌሎች ደግሞ 72 ሰማዕታትም ፈጅቷቸዋል። ከዚያ በኋላ ተከትላ መስቀል ውስጥ እንድትገደል የሞቷ ደብዳቤ ተጽፎ ወደ መካነ ምቅታል ወሰዷት። ከዚያ ሊገሏት ከዚያ ስትደርስ ደስ አላት። ፈጣሪ ኢየሱስ ክርስቶስ ወይ ሩጫህን እንድጨርስ ስለረዳኸኝ አመሰግንሃለሁ። መከራህን ስላሳተፍከኝ አመሰግንሃለሁ። በእንዳንተ ተሰቃይቼ እንደሞት ስለፈቀድክልኝ አመሰግንሃለሁ እያለች እየጸለየች ልሄድ ወደ ክርስቶስ እናፍቃለሁ እያለች እየዘመረች ሄደች። እዚያ ስትደርስ ቆይ ልጅ ወንድሞቼ ፈጣሪ የልለም ነው ብላ ተንበርክካ ሊሰይፏት ከቆሙ ወታደሮች ፊት ጸለየች። ስሜን ለጠሩ መታሰቢያ የሚያደርጉ አቤቱ ምሕረትን ስጥልኝ ብላ ለመነች። ኢየሱስ ክርስቶስ ደግሞ ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን በቅዱሳን ላይ ዘላለም የሚያበራ ዘዘልፈ ነው። በሕይወተ ሥጋ ሳሉ ብቻ አይደለም ከሞቱ በኋላም በአፈራቸው በልብሳቸው በመቃብራቸው ያበራል። ስለዚህ እንደዚያ ስለሆነ ለእሷም ቃል ኪዳንን ይሰጣት ዘንድ አያችሁ፣ ጌታ አንድ ነገር ተናግሮ ነበረ። ምን ውሎ ቅዱስ ጴጥሮስ ጌታ ሆይ ሁሉን ትተን ተከትለናል፣ ምን ስትሰጠናለ? እናት አባት ተተመ 100 እጥፍ። እስኪ 100 እጥፍ በሉ። አረ በሉ እንደገና በሉ። የቅድስት አርሴማ እናቷ ስንት ናት? አያችሁ ይኸው እዚህ ሁሉ ያሉት ሴቶች እህቶቻችን እናቶች ይኸው 100 እጥፍ እናት ሰጣት ማለት ነው። ይሄ ሁሉ ቅድስት አርሴማ ለዚህ ቅድስት አርሴማ ዘመዷን አንድ እናት ትታ 100 እህቶች አገኘች፣ 100 እናቶች አገኘች። አንድ አባቷን ጥላ መንና ይሄ ሁሉ ወንድሟ ነው፣ ይሄ ሁሉ አባቷ ነው፣ ይሄ ሁሉ አክስት አጎቷ ነው። ክርስትና ንግድ ነው የሚባለው ስለዚህ ነው 100 እጥፍ። ስለዚህ የቅድስት አርሴማ ትርፏ ምንድን ነው ካላችሁኝ፣ እኛን የክርስቶስ አድርጋ ማስረከቧ ነው።
ክርስቶስ እኛን ነው ለሰማይታት የሸለማቸው ምእመናን በእነሱ ስም ተሰብስበው እንዲድኑ በማድረጉ ነው። ከዚህ በኋላ ምን አደረገ? በስምሽ አመናውን ስምሽን የጠራውን ዝክር የዘከረውን ሰው የተራበ የመገበውን ሰው እኔም የሕይወት እንጀራን በሰማያት መግበዋለሁ። ስዕልሽን ያሳለውን ሰው ያም ባይሆንለት ለተሳለው ስዕልሽ ሽቱ የረጨውን ሰው ሽቱ ያመጣውን በመዓዛ መለኮቴ አጣፍጠዋለሁ። መጽሐፍሽን የጻፈውን ያጻፈውን ስምሽን ስሙን በሕይወት መጽሐፍ እጽፍለታለሁ። ያም ባይሆን ያነበበውን ያም ባይሆንለት ሲነበብ የሰማውን የተረጎመውን መተርጎም ባይሆንለት ሲተረጎም የሰማውን ሁሉ የሕይወት ቃል አሰማልሻለሁ። በዕለቱ ዕጣን መጋረጃ ያመጣውን የመከራን እሳት አሻግርልሻለሁ ብሎ በመከራ ሁሉ ውስጥ ሆኖ ስምሽን የጠራው ሁሉን የፈጥኝ ይርሰላል ብሎ ዛሬ ቃል ኪዳን ገባላት። ለሁላችንም ተስፋ ሰጠን መድኃኒዓለም ኢየሱስ ክርስቶስ። አያችሁ የሁላችሁ እንዲህ አለ ተመልከቱ። አባቶቻችን ይላሉ መሰላችሁ? ስሙ ቆይ እንዲህ አለ፣ የኃጢአት ስልቱ እንደበዛ የጽድቅም ስልቱ በዝቷል። በሉ እስቲ ሁላችሁ አሁን የፖለቲካ መፈክር ቢሆን ትሉት ነበር በደምብ። የኃጢአት ስልቱ እንደበዛ የጽድቅ ምኑ በዝቷል? ስልቱ አያችሁ፣ መግቢያ በዛ ማለት ነው። መግቢያ በዛ። በአርሴማ በኩል አድርጎ መግባት፣ በጊዮርጊስም በመግባት፣ በመርቆሪዎስ፣ በፋሲለደስ፣ በተክለ ሃይማኖት፣ በሚካኤል፣ በገብርኤል፣ በድንግል ማርያም እያሉ ወደ ዋናው በር ወደ ኢየሱስ ክርስቶስ መግባት መጣ። አያችሁ፣ መግቢያ ያበዛልን መድኃኒዓለም የተመሰገነ ይሁን። መግቢያችን ብዙ ነው። ተስፋ አትቁረጡ። እነዚህ ሁሉ ቅዱሳን ክርስቶስ የከፈተልን ወደ እሱ የሚያደርሱን እሱ የከፈታቸው በሮች ናቸው። እሱ ያፈለቃቸው ምንጮች ናቸው። ከትክክለኛው የሕይወት ውሃ ከእሱ የሚያደርሱ ምንጮች ናቸው። እነዚህን ያፈለቀልን መድኃኒዓለም ክብር ምስጋና ይግባው። በመጨረሻ አንገቷን ሊቆርጡት ሲሉ ምን አደረጉ መሰላችሁ? አንገቷን ሊቆርጡት ሲሉ በሉ እንግዲህ የታዘዛችሁን ፈጽሙ አለች ጸሎቷን ስትጨርስ። ከዚያ በኋላ ሊሰይፏት አንገቷን በሙሉ እዚህ ላይ ያለውን ጨርቅ ዝቅ አደረገው። ምን አደረገችው? ምን ብላ ደግመው እንዳያዳግማቸው በአንድ ጊዜ እንዲቆረጥላቸው እንዳይደክማቸው እኮ ነው። ይህ ራሱ ፍቅረ ቢጽ ነው። ልብሷን ይህንን ዝቅ አድርጋ አንገቷን በደንብ ከፍ አድርጋ ሰጠቻቸው ለሚቆርጧት ስትሰጥ። ከዚህ ሳ ምን ሆነ ሲያዩት ፊቷ እንደ ፀሐይ እያበራ እንደ መብረቅ ወታደሮቹን ወደኋላ ይጥላቸዋል። ሲጥላቸው ከዚያ በኋላ ኑ እንጂ ፈጽሙ አለቻቸው። አይ ፊትሽን ሸፍኝልን፣ ከአንቺ መቅረብ አልሆነልንም አሏል። በሉ ጨርቅ ጣሉልኝ አለች። ልብስ ምንም ስለሌላት ንጽሕት የክርስቶስ ሙሽራ ክርስቶስን ለብሳ የምትኖር እውነተኛይቱ መቅደስ ናት እንጂ የምድር ልብስ ስታበዛ ስላልኖረች ልብስ የላትም። ጨርቅ ወርውረው ጣሉላት፣ ብጣሽ ጨርቅ። በዚያ ፊቷን ሸፈነች። ከዚህ በኋላ አንገቷን ቆረጦ ትክክለኛ የክርስቶስ ሙሽርነትን ፈጸመች። ዛሬ ተጋድሏን የጨረሰችበት ነው። የተሸነፈችበት ሳይሆን ያሸነፈችበት ቀን፣ ዓላማዋ ጽናቷ የተፈጸመበት ቀን ነው። ዛሬ በትክክል አክሊሏን ተቀበለች። አንገቷ ሲቆረጥ ውሃ፣ ደም፣ ወተት፣ ማር ከአንገቷ ፈሷል። ውሃ የፈሰሰ ስለ ጸሎቷ ብዛት ነው። ወተት የፈሰሰ ስለ ንጹሕ ድንግልናዋ ነው። ማር የፈሰሰ ስለሚጣፍጠው አንደበቷና የክርስቶስን ቃላተ ወንጌል ስለመሰከረችባቸው አንደበቷ ነው። ደም የፈሰሰ ስለ ትዕግስቷ ነው፣ ስለ መከራዋ። ስለዚህ ትዕግስትን ገንዘብ ያደረገች፣ ጸሎትን ገንዘብ ያደረገች ንጽሕት። ተመልከቱ፣ ከመነኮሳት ጋር ድንግል፣ ከሰማዕታት ጋር ትዕግስተኛ፣ ከሐዋርያት ጋር የወንጌል ምስክር የሆነች የክርስቶስ መስታወት የሆነችው ቅድስት አርሴማ በዛሬው ዕለት የብርሃን አክሊል ተቀብላ ክርስቶስን መስላ ክርስቶስን ተዋህደች። እንኳን ደስ ያላች። በኋላሳ ወለነሰ መጽሐፍ እናንትሙ፣ ጨረስኩ እዚሁ ላይ። እናንተ የእኛ መጽሐፍ ናችሁ። በሉ የእኛ መጽሐፍ በሉ። ስለዚህ ቅድስት አርሴማ የማን መጽሐፍ ናት? የክርስቶስ በሉ። የክርስቶስ መጽሐፍ በሉ እንጂ የክርስቶስ የቃሉ መገለጫ፣ ትክክለኛ ክርስቶስን ያሳየች የወንጌል ምስክር እሷ ናት። ክርስቶስ ከሞተ በኋላም በትንሣኤው ታምራትን እንደገለጠ እሷም ከሞተች በኋላ ታምራትን አድርጋለች። ከታምራቱ አንዱ ሲያሰቃያት የነበረው ንጉሥ አርሴማ ሞተች ሲሉት ልቡ እንውዝ ሆነ። እንውዝ ማለት ልበቢስ ሆነ ማለት። እንጀራ ብልተውት ራት በልቻለሁ ትናንት ይላል። ደግሞ ምን ይላል? አንድ ቀንስ
ጭራሽ ወዳ የራውጡና ልዝናና አለ። ወደዚህ ሰቀሉኝና አብዶ ነበር። ኋላ ደሞ ወስዶ እስቲ ወደ ጫካ እንወሰደው እንዶ አይምሮ ቢመለስ ብለው ወዳ አሳማው መንደር ወሰዱት። በዚያው ምን ይሆናል? ሪያ ሆነ፣ አሳማው ሆነ። ደሞ በዚያው ማለት ጅራት አውጥቶ ቀንድ አውጥቶ እንደዚያው ሆኖ አውሬ ሆነ። አውሬ ሆኖ ሲኖር ቅድስት አርሴማ ይነግረዋለች፣ አንተ እንውዝ ልበቢስ እኔ ሳለው ብትመለስ ጥሩ ነበር፣ የኋላ ግን አንተ መመለስ አይቀርም አለችው። ነግረዋለች፣ ትመለሳለህ በቅዱስ። የሚገርማችሁ በቅድስት አርሴማ ልደት ጊዜ ጉድጓድ ውስጥ ተጥሎ ከቅድስት አርሴማ ልደት በኋላ ይቅርታ፣ ጉድጓድ ውስጥ ተጥሎ የሚኖር ቅዱስ ጎርጎሪዎስ ዘአርማንያ፣ የአርማንያው ሊቀ ጳጳስ ታላቁ ሊቅ የቅዱስ ጎርጎሪዎስ ነበረ። ንጉሱ ለክርስቶስ ሲመሰክር ጠልቶት ጉድጓድ ውስጥ ጥሎት ነበረ። ከጉድጓድ ውስጥ ሲጥለው አንዲት ሴት አይታ ነበረና በገመድ እንጀራ እያቀበለችው 15 ዓመት ከጉድጓድ ውስጥ ኖሯል። ከዚያ በኋላ ቅድስት አርሴማን ካሰቃየ በኋላ ይሄ ንጉሥ ልበቢስ ሆነ። ለእህቱ እግዚአብሔር ራእይ ገለጠላት። ወንድምሽ ጎርጎሪዎስን ካላወጣ አይድንም ማለት ያን ሰው ረስቶት ነበረ። እግዚአብሔር አይረሳችሁ እንጂ ሰው ቢረሳችሁ ችግር የለም። እግዚአብሔር ግን ከወደቅንበት ሰው ካላየን ቦታ ቢደብቁን እግዚአብሔር ግን ያየናል። በእውነቱ ከጉድጓድ ከተጣለበት አወጣው። ከዚያ በኋላ እሱ ወጥቶ ምን አደረገ መሰላችሁ? ቅዱስ ጎርጎሪዎስ በፈረስ ሁኖ ድርጣድስ ሰታች ሁኖ ከዚያ በኋላ በጌታዬ በኢየሱስ ክርስቶስ ታምናለህ አለው እሪያውን። አዎ ብሎ አንገቱን ነቀነቀ፣ መለሰለት። እንዳይኮራ ግን ሰኮናውን የሪ አደረገው። እንዳይኮራ ነው አንተ አሳማ አሳማ ነበርክ እኮ እንዲሉት ሲኮራ እታቸው እግሩ ላይ ሰኮናውን ያሳማ አድርጎ ሰው አደረገው። ቅድስት አርሴማ ጸልያ ተጋድላ ነበርና ያሰቃያትን ንጉሥም መልሳ በጸሎቷ ለክርስትና አብቅተዋለች። እዚህ በኋላ እሱም ለክርስቲያን በቅቶ የሰማይታትን አጽም አሰርቶ የቅድስት አርሴማን መቅደስ ሰርቶ ታኅሳስ 6 ቀን ባሰቃያት ንጉሥ እጅ የታነጸችው ቤተ ክርስቲያን ቅዳሴ ቤቷ ተከብሯል። ስለዚህ መዊቶ ሀጥ ይኮንን ረሲአነ ያለው የሰሎሞን ትንቢት ተፈጸመ። ጻድቅ ነው፣ ይቅርታ፣ ጻድቅ ሙቶ ዝንጎዎችን ይገዛል። እስኪ በሉ ጻድቅ ሙቶ በሉ ማንን ይገዛል? ስለዚህ እነ ቅድስት አርሴማ አርፈውም ቢሆን በክርስቶስ ብርሃን አጋንንትን እየገዙ መናፍቃንን እያሸነፉ ይኖራሉ። በረከታቸው ይደርብን። በመጨረሻ የምነግራችሁ ነገር አሁን የዚህ ዘመን ትውልድ በቅድስት አርሴማ ላይ ሁለት ችግር አምጥቷል። አንደኛ ወጣቱ ቅድስት አርሴማን አርሴማ ማርያም ማለት አይባልም፣ እንደዚህ ንውር ነው። እንደዚህ አርሴማ ማርያም አይባል፣ ማርያም ሌላ ናት። ወላዲት አምላክ የአምላክ እናት ነው። ሰውን በማይገባ እግዚአብሔር ለሁሉም እንደሚገባ ክብር ሰጥቷል። እሷ የክርስቶስ ሰማዕት ናት፣ በዚህ ትከበራለች። ድንግል ማርያም ደግሞ ወላዲት አምላክ ሌላ ናት። ስለዚህ በእሷ ስም የሚነግድ አጋንንት አለ በየስፍራው የሚያጭበረብሩ ባይታውያንን የሚሉ ሞልተዋል፣ በእውነቱ ማለት ነው። ስለዚህ እናንተ ቅድስት አርሴማን ገድሏን ገዝታችሁ ድገሙ፣ ቤተክርስቲያኗን አክብሩ፣ ጸበሏን ተጠመቁ። ታምራትን ታደርጋለች፣ የክርስቶስ አርበኛ ስለሆነች እውነት ነው። ሁለተኛው ደግሞ ምን ይላል? ወጣቱ አርሴማ ተገለጠችልኝ እንጋባ። አርሴማ አንቺ ነው የምታገባ ብላኛለች። አርሴማ አንተ ነው የምታ እንደዚህ ያለ ነገር ማቆም አለባችሁ። ይህን የአጋቢ ሽማግሌ ያደረጋችኋት አንድኛችሁን ማለት ነው። ስለዚህ እንደዚህ ያለ ነገር ማቆም አለባችሁ። በዚህ ምክንያት ብዙ ሊቃውንት የቅድስት አርሴማን ስም እንኳን ሲጠሉ ሰምቻለሁ። ወጣቱ እንዲያርገ ይ እንደ አርሴማስ እንደ ዛሬስ እንደ የሚል ሰው አለ በእውነቱ። አንዱም ጫፍ እዞ ቅድስት አርሴማን እንዲሁ ዝም ብሎ ይሄ የሰንበት ተማሪ አክስት አጎትና ዝም ብላ የምታጋባ አድርጎ የሚቆጥር ሊቃውንቱም አሉ። እንደዚያ ማለት ይህን ያበላሸ ነው እኛ ነን። ስለዚህ እንደዚህ ያለ ህልም ራይቼ እንዲያው በእውነቱ ፈጽሞ ማቆም ይገባል። አንድ በቃ ትቸዋለሁ። ያስተማረን እግዚአብሔር የተመሰገነ ይሁን። የቅድስት አርሴማ በረከት ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ይቆየን።